እግዚአብሔር ይመስገን። ዮቢ እኔ ምን መሰለህ ዮባ፣ አሁን እኔ ማለት ነው እኔ ማለት በቅንነት መማር መወያየት ነው የምፈልገው። ግን እዛ ቤተ እምነት ውስጥ እንትና እንዲህ ሲል ሰምቻለሁ፣ እንትና ደግሞ እንዲህ ሲል ሰምቻለሁ፣ እንትና ሌላ እምነት አለው ምናምን ብዬ ማውራት አልፈልግም። ለምን? የሚገዛኝ ሀሳቡ ነው። ከየት ነው የሚያመጣው ሀሳቡን? ከመጽሐፍ ቅዱስ። መጽሐፍ ቅዱስ ሀሳቡን እናውራ። ይህኛውን አሁን የእንትናን የሙሌን እንትን ፈልጌ ከእንትና ጋር ለማነጻጸር አይደለም እዚህ ጋር ያለ ነው። በአጠቃላይ ክርስትና ክርስቲያን ማን ነው? ክርስትና በመጽሐፍ ቅዱስ ኤክስፕሌን ማድረግ ከቻልክ፣ እነዚህን ደግሞ ፈረጃቸዋለሁ የምትላቸው ካሉ ክርስቲያን አይደሉም በመጽሐፍ ቅዱስ፣ ደስ እያለን እንሰማሃለን። ለእውቀት ነው፣ እንማራለን። ሁላችንም የማናውቀውን ደግሞ ሄደን እንረዳለን። እና በዛ አቅጣጫ ላይ ብታደርገው ጥሩ ነው። ሁል ጊዜ ላይክ ዲቫይሲቭ የሆነ አናድርገው በተቻለ መጠን። እዮባ ቀጥል። የታወቀ ነው የታወቀ ነው። አንዴ ቆይ ሙለታ፣ አንዴ ለእኔ ለተሰጠኝ ሀሳብ ምላሽ ልስጥ። ምናልክ ዘራዊ እያንዳንዷ ነገር ውይይት ከሆነ በትክክል ስለምከታተል ነው። ቅድም አግዛቸው ሰንፔርን ምን ብሎ ጠይቆት ነበር? አንተ የተጠመቅከው አምን ነው ሳታምን ብሎ ጠይቆት ነበር። አንተ ብሎ ማለት ስለ ግለሰብ ጠይቆታል። እኔ አሁን ስለ ሙለት አስጠይቅ ግን ምን የሚል ነገር ተናገር? ስለ ግለሰቦች እኮ አይደለም። ሚቴዱን ጠይቀው እዛ ጋር ቆይ አንዴ በምጠይቅበት ሰዓት ልናገር ስላለ ዮ እኔ በምጠይቅበት ሰዓት መጠይቅ ስላለህ አሁን አንተ ልናቅ የቀረብከው አይደለ? ተጠይቅ ስትባል ለምን ትፈራለህ? እኔ ላስተካክል። ፍራቻ ምናምን መጀመርን ማለት ነው? እንዴት ነው ነገር እኔ ማለት ነው የፈለግከውን በላይ ወንድሞችን ግን አክብራቸውና፣ ምናልባት እኔ የሚሄድበት አካሄድ ልክ ላይሆን ይችላል ለአንተ ወንድሜ፣ ግን ከቻልክ ሀሳቡ ላይ ማውራት ስለምንፈልግ መጠየቃውን ለመጠየቅ ዝግጁ ነው ወይ ትጠይቃለህ አልኩ። ስለዚህ ከዚህ በላይ መሄድ ይከብደኛል፣ ምክንያቱም እዚህ ብዙ ሰው ነው ያለው። ገስት ላይ የሚያሉትን በጣም ነው የማከብረው። ሰው ሀሳብ ሊወስዱ ነው ከኛ የመጡት። ወደ ጥያቄ ለመጠየቅ አሁን ዝግጁ ነው ወይ ነው። ከዛ ጥያቄ ስጠይቅ በኋላ ላይ እንደፈለግ ትጠይቃል፣ በእርሱ ዙሪያ ማለት ነው። ስለዚህ ቅድምም ልክ ተናግሬ ስጨርስ እጠይቃለሁ ብዬ ነበረ። ግን አሁን አንደኛ ገስት ላይ ያሉ ሰዎችን የሚሆን እታች ያሉትን ንቀት የሚመስል በአንድ ጎል ተሰለፋችሁና ኦርቶዶክሳውያን ተጠያቂ ለማድረግ እየሞከራችሁ ነው። እናንተ ውስጥ ራሱ ክርስቲያን ለመባባል የሚከብድ ነገር አለ እያልኩ ነው። እዚህ ጋር ኮምፒውተር ላይ ላሳይ ይችላል። 6:30:36 ይላል።
የተቀመጠ ነው ማለት ነው። ስፒሩ ሙለታ በደንብ አብራርቶ በደንብ አውርቶ ነው አሁን ስለመጣ ነው ገብቷል። በደንብ አብራርቶ ሶ አሁን እንደዛ አንድት መጠይቅ ካልፈለክ መጠይቅ አልፈልግም ብለ እኛ ወደ ሚጠያየቅ ካንተ ጋር ሚጠይቅ ሰው ወይ ሌሎች ሚጠይቁ ወደዛ ሳ ሚድ እንችላለን። ሶ ካም ወንድሜ ወይንም ወንጌላዊ ከሚለው ከአማን ሻሎም አንተ እምነት ምንድን ነው በሚል ዲቤት ቀርቦለት ላቸዋል አንዴ ስላሽላሽ እንዳሉት እና እሱ ነገር ይገርመኛል። ግን አሁንም ወንጌላውያን በሚል የሆነ ሜካፕ ወይንም እዮባ እንደሚለው ማህበርና እድር ተደብቀው እነዚህ ሰዎች ኦርቶዶክስን የማጥቃት አይነት ስሜት ሴንስ እየታየባቸው ነው። እና በጣም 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 የሆነ የህፃናት ስብስብ ነው የሚመስለው። ምን እንደሚያምኑ እንኳን ለራሳቸው መግለጥ የማይችሉ ሰዎች እምነቱን በአንደበቱም በመጽሐፉም መግለጥ የሚችለውን ኦርቶዶክሳዊ ክርስቲያን ማን ብሎ ሲጠየቁት ማለት ነው። ይህንን ነገር በጣም አድርጋችሁ እየታዘባችሁ እሺ። ሜሎስ ተባረክ። አሁን ወደ ማብራሪያ እንዳትገባ ዮባ፣ ሙለታ አንጠያየቅም። ለምን አንድ አይነት እምነት ነው ያለን? አንድ አይነት እምነት የላችሁም ብራዘር። አንተ እሱ ጋር ሄዳ አትቆርብም። በኢየሱስ ክርስቶስ አንድ ባህሪና ሁለት ባህሪ ላይ ተወጋግዛችኋል። ፖለቲካ እየሆነ ስለሆነ እሱን ሌላ ጊዜ ሌላ ቦታ ማድረግ ይቻላል። እኛ ግን ምንም ነገር እየተማርን እያገኘን ያደረ ከታች ያለውም ሰው ማለት ነው። ስለዚህ ስፒሮስ እንደዚህ ነው፣ ዮባ እንደዚህ ነው ከምንል የእናንተ ያላችሁን የመጽሐፍ ቅዱስ አውጥታችሁ ክርስቲያን ማለት ምንድን ነው፣ መናፍቅ ማለት ምንድን ነው፣ ክርስቲያን አይደለም የምንለው ሰው ምን አይነት ሰው ነው የሚለውን መወያየት እንችላለን። ሰው በዚህ መንገድ ነው የምንሄደው። ከአሁን በኋላ ማንም ሰው ከዚያ ውጭ የሆነ ሀሳብ ከሰጠ ያው እንዲያወራ አልፈቅድም። እኔ በመሀላችሁ ስገባ በጣም እየከበደኝ ነው፣ ምክንያቱም በጣም ነው ማከብራችሁላችሁንም ማቋረጥ አልፈልግም። በዛ መንገድ እንሄዳለን ማለት ነው። ሙለታ አሁን ጥያቄ ያቀርባል። የሙለታን ጥያቄ ለመቀበል ዝግጁ የሆነ ሜሪ ማለሽ፣ ስፒሮስ፣ ዮባ፣ ሳንፔር
ለመቀበል ዝግጁ ሆናችሁ ከና ከውሃና ከመንፈስ ተወልዶ ጌታ እንዳለው እኮ ማለት በመንፈስ ቅዱስ ተጠምቆ ነው ወደ ክርስቶስ ኢየሱስ አካል የሚጨመረው ወይስ በውሃ ነው የኔ ጥያቄ? ወደ ቤተ ክርስቲያን ለመጨመር ወይንም ደግሞ ወደ አካሉ ለመግባት መጠመቅ አለበት። ይሄን የምናገኘው ለምሳሌ በሐዋርያ ሥራ ምዕራፍ 2 ላይ 3000 ነፍሳት ጳውሎስ ማን ጴጥሮስን የጠየቁት ምን እናድርግ ያሉት የሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ ተጠመቁ የተባሉትን ቁጥር 42 እና 47 ሄደን ስናይ ተጨመሩ ተብሎ ተነግሮላቸዋል። ስለዚህ የሚጨመሩት አምነው ተጠምቀው እንደሆነ ከዛ ክፍል መረዳት እንችላለን። የማቴዎስ ወንጌል ምዕራፍ 28 ማየት እንችላለን። ሄዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ይናገራል። ስለዚህ ተጠምቀው ነው ደቀ መዝሙር የሚሆኑት። እንዲሁም ደግሞ ጳውሎስ ሮሚ ምዕራፍ 6 ላይ ጳውሎስ ከጌታ ጋር ትንሽ ነው ያለኝ አንድ ደቂቃ ይዞላቴክ አይ መናሹን እኛና የመልሴን መብቃት ምን ቦስ ጥሩ ነው ጥያቄን አልመለስክልኝም። እኔ በመንፈስ ቅዱስ ሰው ሲጠመቅ በመንፈስ ቅዱስ ተጠምቆ ነው ወደ አካል የሚጨመረው በውሃ ብያለሁ በውሃ ብለኛል። በመንፈስ ቅዱስ ከመንፈስ ብያለሁ እኮ የመንፈስ ምንድን ነው? የመንፈስ አካል ለማድረግ ምን እኮ አካል የሚያደርገው የመንፈስ ምንድን ነው? አንድ አካል ለመሆን ውሃ ትጠመቃላችሁ የሚል አንድም ቦታ የለም። በመንፈስ ግን መሆኑን በግልጽ መጽሐፍ ቅዱስ ይነግረናል የመንፈስ መጠመቅ እንደሆነ ማለት ነው። ስለዚህ አንተ ውሃ ብለህናል። በውሃ አንድ የክርስቶስ አካል ላይ እንሆናለን የሚል አንድም ቦታ የለም። ስለ አካል የሚያወራ ስለ አካል አንድ አካል ስለመሆኑ የሚያወራ በመንፈስ ግን በተመለከተ እንደዚህ ይላል። አንድ አካል ምንድነው የሚለው? አካልም አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል አለ። ኦኬ፣ ሁላችንም አንዱን መንፈስ ጠጥተናል አለ። ስለዚህ አንድ አካል ለመሆን የተጠመቅነው አንድ መንፈስ የጠጣ ነው። በመንፈስ ቅዱስ ነው የተጠመቀ ነው። በመንፈስ ቅዱስ ነው የጠጣ ነው። ይሄንን አንድ አካል ለመሆን ይሄንን ነው ብሎ አለ። ስለዚህ አንተ ደግሞ በውሃ አልከን ይሄንን እና ውሃ የሚለውን እስኪ እንትን አድርግ። እሺ፣ ትንሽ ጊዜ ሰጠኝ ደስ ይለኛል እንዳትገባብኝ በደንብ ላብራራው። ጌታ ኢየሱስ እሺ፣ ጌታ ኢየሱስ ክርስቶስ በዮሐንስ
ህብረቷ በጌታ ላይ መጨመር ወይንም ደግሞ የክርስቲያኖች ህብረት አንድነት ከጌታ ጋር አንድ መሆን ነው። ከጌታ ጋር አንድ መሆን ምንድነው ሲባል ግን በመጠመቅ ነው። ስለዚህ የቆሮንቶስ ላይ አንድ መንፈስ ተጠተናልና አንድ እንሆናለን ሲል ማነው ካንድ መንፈስ ተጠምቀናልና አንድ እንሆናለን ሲል አይ ውሃ የለም የውሃ ጥምቀት የለም እያለ አይደለም። ምክንያቱም አስቀድሞ ጌታ ዮሐንስ ላይ መንገዱን ተክሶናል ምንም ነግሮናል ከውሃና ከመንፈስ ዳግም መወለድ እንዳለ ተናግሯል ማለት ነው። ስለዚህ እንዲህ ያሉኑ ምን ማለት ነው? ዳግም ያልተወለዱ ወደ አካሉ በጥምቀት በኩል አምነው በጥምቀት በኩል ያልገቡ ክርስቲያን ሊባሉ አይችሉ። ስለዚህ የመንፈስ በመንፈስ ተጠምቀናል ብሎ ሲገልጽ የውሃ ጥምቀት የለም ይላል አይደለም ጌታ እንደተናገረ። ፕላስ ደግሞ ኤፌሶ ላይ ጳውሎስ ምን ብሏል? አንድ ሃይማኖት አንድ ጌታ አንድ ጥምቀት ብሏል። አንድ ጌታ አለ ከአንዱ ጌታ ጋር አንድ የምታደርገን ደግሞ አንዲት ጥምቀት አለች። ይታሽ ለይካን ጀርሳል ኦኬ እሺ ቀርታና እዚሽ ጋር ብታዩት በጣም ያሳዘነ እሺ እዚህ ሐሳብ ላይ ዮሐድ አስተያየት ሰጣ። ይቅርታና ሰላም ጤና ይስጥልኝ እንኳን ደህና መጣችሁላችሁ። በኋላ በደም ሰላም እንባባላለን። ኦኬ ኦኬ በመጀመሪያ ቃለ ሕይወት ያሰማልን። በጣም አሪፍ ነው አሪፍ ውይይት ያያየን ነው። እና ደግሞ እንግዲህ ሐሳቡ ዮባ ተግስታ ሪሊ አፕሪሼት ሆነት እኔ እንዲያ አልታገስም። እነሱ ሐሳብ ይሰጣሉ ዮባ ጋር ሲሆን ኦኬ የቤቱ ባለቤትም እዚህ ስላለ ምናልባት ብናገር ሐሜት ስለማይሆን ማለት ነው። በጣም ነው ያዘንኩት እውነት ለመናገር። አንድ እውነታ ለማወቅ ነው የቆንኩት የሚል አካል እንደዚህ አይነት ነገሮች ማድረጉ በጣም ትንሽ ያሳፍራል። ምክንያቱ ዮባ በጣም ግልጽና ክሊር የሆነ ጥያቄ ነበር የተጠየቀው። የቤቱ ርዕስም በጣም ግልጽ ስለሆነ ምንድን ነው የሚለው ክርስቲያን ማን ነው የሚል ከሆነ ክርስትና ለመባል አንድ ሰው ክርስቲያን ለመባል ይሄን ይሄን መስፈርት ማሟላት አለበት ብሎ ዮባ ከተናገረ የሚጠይቁት እዛ የተሰባሰቡትም የራሳቸው የእምነት ኦፍኮርስ የእምነት መግለጫ ነው ሊሆን የሚችለው ማቅረብ መቻል አለባቸው። ምክንያቱ እነሱ ራሱ ክርስቲያን የሚሉት በየትኛው መስፈርት ነው? አንድ አካል ክርስቲያን ለመባል ምን አይነት መስፈርቶች ማሟላት አለበት ከሚለው ከዛ በኋላ በማስረጃ ማውራት ነው። ኦኬ አንተ ይሄን ብለሃል፣ እኔ ደግሞ ይሄን ብያለሁ፣ በመጽሐፍ ቅዱስ ይሄን ብለው ወደ ጥያቄ መግባቱ ተገቢ ነበረ። ይሄን አልተደረገም። ኦኬ ደን ጥያቄና መልስ ሲገባ ደግሞ አይታችሁታል፣ ደቂቃ መያዝ ተጀመረ። ከዛ በፊት አልነበረም። ደቂቃ መያዙ መጥፎ አይደለም፣ ግን ዮባ ምን ያክል ደቂቃ ልስጥ ተብሎ እንኳን አልተጠየቀም። ምክንያቱም ከጥያቄው አንጻር ማብራራት ያለበት አካል ነው ይህን ያክል ደቂቃ ራሱ ፈልጋለሁ ማለት ካለበትም ማለት የነበረበት ይህንንም አልተደረገም። ዞሮ ዞሮ ግን በጣም ደስ የሚል ነበረ። አሁን በጠየቀው ጥያቄ
ብንሆን ባሪያዎችን ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንሆን እንድንሆን ነው የሚል በአንድ መንፈስ አንድ አካል እንድንሆን ምን ሆነናል ለሚል ተጠምቀናል። ስለዚህ የምንጠመቀው ራሱ ወደዚህ አካል ለመጨመር ነው። የኢዮብ ሐሳብ ነው የሚናገረው። በምንድን ነው የምንጠመቀው? ከምንድን ነው የምንጠመቀው? ኦኬ፣ ጥምቀት የሚለው ከውሃና ከመንፈስ ያው መወለድ ማለት ነው። ኦኬ፣ ተጠምቀናል። ትክክል ነው። ከምን? ከውሃና ከመንፈስ። ለምን? በአንድ መንፈስ እሺ፣ ቃሉ ተሰማልን ዮሐንስ። ኮሜንት ታች ያላችሁ ኮሜንቶች ትንሽ ተረጋጉና ሐሳባችሁን በፌር በሆነ ሁኔታ ገለጹ። እዚያ ኮሜንቱን እንዳናጠፋው ማለት ነው። እና ውይይቱን እንቀጥላለን። ይቅርታ ማውራት ይቻላል። ጥሩ ጥያቄ ነው። እሺ፣ በመጽሐፍ ቅዱስ ላይ ወደ ኋላ ልመልሰውና የዮባን ማን? ኦኬ፣ ዮባ ሶሪ፣ ሰማል። አንተ ነህ ቀጥል። ቆይ ፖል፣ ቆይ ዮባ ቀጥል። ፖል አንዴ ቆይ፣ ትንሽ ላው እንድንወያይ ነበር። ከዛ ይቀጥል። ፖል አንዴ ቀጥላላችሁ። ቆይ አንዴ። እሺ ፖል፣ አይም ሶሪ፣ አንዴ ዮባ ቀጥል። ኦኬ ቴንክ ዩ በጣም እንዳጋጣሚ ስልኩን እያየሁት አልነበረም እና እንዲህ ሰው መሰብሰቡንም ሁሉም መግባቱን አላየሁትም ነበር። ሰላም ብያለሁ ሁላችሁንም አዲስ የመጣችሁ። ግን ምንድን ነው እሱ ማታ በነበረው እንትን ላይ ውይይት ላይ ብዙ ሀሳቦች ተነስተዋል። እግዚአብሔር ይመስገን የተጠየቅነውን መልሰናል። ግን ሁል እንደ እውነት ፈላጊ ወይንም ደግሞ የሆነ ትምህርት ፈልገ እንደሆነ እና ሚዛን የሆነ እንደሚሆን ነበር መጀመሪያ ስትናገር የነበረው እና የሆነ ሰዓት ግን ራስ አንተን ማይህ የነበረው ምን ውስጥ ነበረ? ሙለታ ውስጥ ነበረ። ምክንያቱም ልክ የሆነ ሰዓት አልተመለሰልኝም ሲል ሙለታ አብረህ ምን አልክ? አልተመለሰልንም አልክ። ስለዚህ አንተም ተጠያቂ መሆን ነበረብን። እሱ ብቻ አይደለም ከትምህርት አንጻር አንድነት ምንድን ነው ክርስቲያን መባል ከትምህርት አንጻር ነው ብዬ አብራርቼ የጠየኩት ግን ትምህርት ነበር። ማን ነው ክርስቲያን የሚባለው? ኢየሱስ ለዓለም ሞተ ብሎ የሚያምን ወይንስ አይደለም? ይሄን ስጠይቅ ግን ላስወጣ ስልጣን አለኝ ምናምን ሲል ተዋል አልክም። ያ ማለት ምንድን ያሳያል ካልክ የኤርሚያስ ግዞተኛ ነው እንዲህ ስላረገልኝ ነው ምናምን ምናምን የምትለው ተወያይ ነው ይመለከት። ለምሳሌ እንዲህ እንዲያርጉልኛል ውለታ ሊውልልህ ይችላል አንተ ሰው ሊሆን ይችላል። እሱ እኔን አይመለከት። እኔ ተወያይ ከሆንኩኝ ፌር ነው መሆን ያለብን። አንተም አወያይ ከሆንክ እንትና ውለታ ስለዋለልኝ ምናምን ምናምን የሚባለው ሌላ ጉዳይ ነው። ምንም ሊውልልኝ ይችላል፣ አይመለከተኝም። እኔ መጥቶ ግን ማስወጣት ትችላለሁ ሲል አይተው ማለት ነበረብን። ይህን ባለማለት ምን መሆንን አየው? ከትምህርት ይልቅ የቡድንተኝነት ስሜት ውስጥ እንዳለ አየው። ስለዚህ ለአንተ እውነት በቡድን መታጠር እንጂ ለቃሉ መታመን እንዳልሆነ እገነዘባለሁ ማለት ነው። ማንም ሰው ለመጽሐፍ ቅዱስ እውነት የሚገዛ ሰው ከሆነ የሚያስቀድመው የሰዎችን አመለካከት ሳይሆን የመጽሐፍ ቅዱስን እውነት ነው። አንተና ሙለታ
ኢየሱስ ለዓለም አልሞተም ከሚ ሰው ጋር ግን ህብረት አረጋና እኔ እናስወጣ። ስለዚህ በቡድን ነው መታሰቡት። የቡድን ሐሳቢዎች ናቸው። ኤርሚያስ ጥምቀት ለድህነት ያለበት ጊዜ ነበር። ቀይሮ አይ ጥምቀት ለድህነት አይደለም አለው። ማን ማብራሪያ ጠይቆታል? በዚህ ላይ ለምን እንዲህ አልክ ብለህ ጠይቀው ታውቃለህ? ያን ያልክ ተሳስተን ወይ ብለው ታውቃለህ? አታውቅም። ለምን ትምህርት ላይ አታተኩርም? ቡድንተኝነት ውስጥ ናቸው ያላችሁት። ሜሎስ ከነ አማን በተቃራኒ መሆኑን ስታይ፣ ከነ ሙለታ በተቃራኒ መሆኑን ስታይ ምንድን ነው ልዩነታችሁ? ለምንድን ነው የተለያያችሁ? እስኪ አብራሩ ብለህ ልክ እኛና እነሱን እንዳስቀመጥ ለምንድን ነው እርስ በርስ ደግሞ ማታስቀምጣቸው? ምክንያቱም ለትምህርት ወይም ለእውነት የቆምክ ሰው አይደለም። ይሄን የተገነዘብ ነው ስለምገነዘብ አንተ አሁን እኔ እኮ ለእውነት እንደ እውነትን ለማወቅ እኔ ስለ ክርስቶስ ይወራ ደስ ይለኛል ምናምን የምትለው ፌክ ነው። ስለ ክርስቶስ ይወራ ደስ የሚል ከሆነ በክርስቶስ ማንነት ላይ ያለውን ልዩነት እንዳይወራ መታገል አልነበረብህ። ስለዚህ እኔ ለአንተ ያለኝ ምክር ምንድን ነው? ከፌክ ህይወት ውጣ። ከማስመሰል ስለሆነ ማለት ነው። ፕላስ ደግሞ ቤት ከፍተህ የምታወያይ ከሆነ ደግሞ ትምህርት ላይ አተኩር። ኦርቶዶክስ ስለሆኑ ካቶሊክ ስለሆኑ ምናምን ትሆውና ትምህርት ላይ አተኩር። ልክ ሲመጡልህ የምር ለክርስቶስ የምትቀና ከሆነ ክርስቶስ ለዓለም አልሞተም የሚሉ ሰዎች የምትቀበልበትን ነገር አስተካክል። አይ እኔ እነሱን የምቀበላለሁ የምትል ከሆነ መብትህ ነው፣ እሱን ያኔ እንትን እንላለን። አይ አይደለም የምትል ከሆነ ግን ያኔ ከነሱ ጋር ክርክር ስትገጥም ማየት ፈልጋለሁ። ብቻህን ከደበረ ከአንተ ጋር አንድ የሆኑትን ሰዎች ሰብስብና ከእናንተ የተለየ እምነት ያላቸውን ፕሮቴስታንቶች ሰብስበ ስታወያይ ልይ። ይህን ካላረግ አንተ ለእውነት ቆምኩኝ የምትለውን በፍጹም እኔ እውነት መስሉ ሊታይ በፍጹም አይችልም ማለት ነው። ይህን የምናገረው ለምንድን ነው? ከወጣው በኋላ ደስ የማይል ማንነት ነው ያየውብን። እሱን ብታስተካክል ደስ ይለኛል። እና ለቃሉ ታመን እና ጨርሻለሁ። እሺ፣ እናመሰግናለን የዋ ፖል አስተያየት ካለው ማቅረብ ትችላል። እሺ፣ አመሰግናለሁ አንተነ። ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። አንተነ ኮሜንቱን መክፈት ትችላለ፣ ምንም ቢሉ ችግር ስለሌለ። ለአንተ ብዬ ሳይሆን ለራሳቸው ብዬ ነው ማልከፍተው፣ ችግር የለም። ኦኬ፣ እሺ። ሶ ዮባ ያው የተናገርከው ነገር አለ፣ ግን መጀመሪያ አንተ ምን ፈልገህ ነው የከፈትከው? ከዛ በፊት የነበረው ምንድን ነው የሚለውን አላየህም። ማለትም እኔ ልጠይቅ የከፈትኩት በአቅሜ የማውቀው ለማወቅ የፈለግኩት መጽሐፍ ቅዱስ ምን ይላል የምትሉትን የእናንተን የሁላችሁንም ማብራሪያ እንጂ እንትና ምን ያምናል፣ የእንትና ልዩነት እንትና ምንድን ነው የሚለውን አይደለም። እኔ ማለት እናንተ በደንብ እውቀቱ ስላላችሁ ዲፕ ገብታችሁ ካልቪኒስት ምንድን ነው፣ አርሚኒስት ምንድን ነው፣ ወይ ቅባት ካራ ምናምን የሚለውን ነገር በጣም እውቀቱ ሊኖራችሁ ይችላል፣ በደንብ ልታብራሩ ትችላላችሁ። እኔ ግን እዛ ጋር የመጣሁት መጽሐፍ ቅዱስ ምን ይላል የሚለውን በአጭሩ እንድትነግሩኝ፣ ከዛ በኋላ በየተራ ሁሉም ሰው አንተ ከመምጣት በፊት ለስድስት ሰዓት ተቀምጠናል። ብዙ ኦርቶዶክስ ገብቷል። ሶስት ያብራሩት እንዳለ እንደዚህ አይነት ሲል ጥምቀት መጠመቅ አለበት ወይ ክርስቲያን ለመባል፣ ቁርባን መቅረብ አለበት ወይ ክርስቲያን ለመባል
ሐሳቡን እዛ ጋር ያስቀመጥኩ መጽሐፍ ቅዱስ ምን ይላል የሚለው እኔ በቀንነት ነው ማንንም ጋር ልዩነት ለመፍጠር አንድም ቃል እንተና እንዲ ነው እንተና ልዩነት አላችሁ ምናም ማለት አልፈልግም። ስለዚህ በዛ መንገድ ብትረዳው ኖሮ ምንድን ነው የሚለውን ገና አልደረስኩም። ስለዚህ መጀመሪያ ሁሉም ሰው ክርስቲያን ምን ማለት ነው ክርስቲያን ማን ነው የሚለውን ካብራራ በኋላ በዛ መሰረት አድርገው ግን بنتያይቅ በስርዓት መወያየት እንችላለን። እና ስለምንድን ነው እንድናነሳ የምፈልገው ያንተን ቃል ታዲያ ምንድነው ልዩነቱ? ዋናው ነገር ግን ያው አንተ ምንም ህሊናችን ያቀዋል እዚህ ያለ ሰው ህሊና ያቀዋል የፕሮቴስታንት ልዩነት ተነሳ ማለት አምስት ሰዎች አንድ ላይ ቆጭ ብለው እኛ አንድ ነን ማለት አይችሉ አምስት ሰዎች ስለዚህ ብትንትኑ ስለሚወጣ ምንም ማረግ አትችልም ይሄን እንደምታረክ እንተና ያን ያህል ለቀየም ጫናህን አያለው ማለት በእንደዚህ አይነት ነገር የሚመጣባቸው ለውጥ የለም። ሁሉ አሁን ላይ ትምህርቱን ጠንቅቆ ነው የሚያቀው ምን ምንን ማንሳት እንዳለበት ያቃል የፕሮቴስታንትን የትምህርት ልዩነት ጠንቅቆ ያቃል። ለፕሮቴስታንት ትምህርት እያንዳንዱ ገስ ላይ የመግለጽ እንትኑ መቸገርም ያለብን አይመስለኝም ምክንያቱም ዋናው ማገናዘብ የቻሉ ስላወቁት ማለት ነውና መልስ ስለሚሰጥ አንዴ ባነሳው ላይ
ምክንያቱ ሰዎችን ታስገባለ ሲጀመር አንተ አይደለም የምትጠይቀው ኦኬ የተለያዩ የእምነት ክፍሎች ወይም ደግሞ የተለያየ እምነት ያላቸው አንዱ አጋንንታዊ ሌላው አጋንንታዊ የሚሉ የተለያዩ ግሩፖች ተሰባስበው አንተን እንዲጠይቁል አንተን ይወክሉኛል ካልክ አክቹአሊ ይወክሉኛልም ይያልክ ይመስላል አንድ አንድ ቦታዎች ላይ ምክንያቱ ኢዮባ ሲመለስ አብረ አልተመለሰልንም ስለሆነ ያልከው ማለት ነው አልተመለሰልንም ያልከው እውነት እንደ ማከለኛ ጠያቂ ሆነ ነው አይደለም ራስን እዛኛው ጎራ ውስጥ ከተህ ስለሆነ ማለት ነው እንደዛ ይያልክ ስለነበር አልተመለሰልንም ትላለ አንተ ጠያቂ አልነበር ሲጠይቀ የነበረው ሌላ አካል ነበር ግን ማን ነው ለማለት ከሆነ የፈለከው ኦርቶዶክሶችን ብቻ አይደለም አይደል እንዴ ሙለታ ሌላ እምነት ነው ያለው ኤርሚያስ ሌላ እምነት ነው ያለው ሜሎስ ሌላ እምነት ነው ያለው ምክንያቱም ሜሎስ እኛን በሚሰርብበት ልክ እንኳን ሙለታ ሊሰርባች ምክንያቱም እምነቱ ራሱ ያጋንን ተብሎ ስለሆነ የሚያምነው ስለዚህ የነሱ እምነት ለምንድን ያልጠየከው ነው አንተ የምርም ክርስቲያን በመጽሐፍ ቅዱስ ማን ነው የማለት እውቀት ለማግኘት ከሆነ ፍላጎት ልክ ኢዮባ ክርስቲያን የሚባለው ምንድነው ብለ ጠይቀው እንዳብራራ እናንተ እስኪ ሙለታ አንተ በመጽሐፍ ቅዱስ ክርስቲያን የሚባለው የሚባሉት ክርስቲያን ይባላሉ ወይ አልኩት ከዛ በኋላ መለሰልኝ አብራራለን አይደለም አይደለም ፖል መጀመሪያ ማወቅ ያለብህ ሁለቱም ነው ያወራ ያሉት ማንናማ ኢዮባ ለማን ይገለጻለክ ለሙለታ እሺ ለሙለታ ክርስቲያን የሚባለው ማን ነው ሲባል በዚህ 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 ይሄን ያደረገ ስካንተስ ክርስቲያን የምትለው ማን ነው ብለው ሲጠይቀው ፌርሊ ሊገልጽለት ይገባል ምክንያቱም ከኢዮባ ጋር ስለሆነ ይያራ ያለው ማለት ኦኬ በመጽሐፍ ቅዱስ መስፈርት ያወሩስ ከሆነ ድረስ አንተ ክርስቲያን ማን ነው ሲባል አንተ ኖ አሁን አንተ ተጠያቂ ብቻ ነህ እንደው ከሙለታ ይልቅ አንተ ነበር ከሰግጠ ስታስቆሙኝ ነበር ስለ እምነቱ አይደለም ክርስቲያን የሚባለው ምንድነው በለህ ነው የምታምነው የሱ እምነት ነው እንጂ ቃለ ህይወት ሆኖ አኔ የቃለ ህይወት ማልቀበልም ይሉን ይኖሩ ይችላል እኛማ አሱማ ኦርቶዶክስ ነን አለንኮ ፖል እንደዛ ከሆነ እኛ ኦርቶዶክስ ነን እምነታችን የጠራና የታወቀ ነው የደነት ትምርታችን ኢዮባም እንደዛ ብሎኮ መስጋት ይችላል እዚህ ለከሬስ ወጣ ግን ይሄው ለም ጥያቄ አዘጋጅቻለሁ ካራና ቀባት ላይ ልጠይቃሉ እንዴ ኦርቶዶክስ ሆኖ ለምን እንጠይቃለሁ ኦርቶዶክስ ሆኖ ለምን ከሙለታ ጋር አከራከርካቸው ሆነ ለምን ከቀለም ጋር አከራከርካቸው ይዋዲ ቀጥል ይዋዲ ቀርታና አንድ ነገር ልበል እዚህ ጋር እሺ እሺ ፖልንም ትንሽ እንድንረዳው ምትሉት ሁሉ ትክክል ነው ግን ፖል ብዙ ነገር አያውቅም በዚህም
አስተምሮካል ኤርሚያስ? ገና ደህንነት እየተማርኩ ነው እኮ። ደህንነት ላይ እሱ ጋር ሳይሆን ሌላ ሰው ነው የሚያስተምረኝ። ኦኬ ኦኬ። እንግዲህ የኒቅያ ጉባኤ የመጀመሪያውና ሁለተኛው ጉባኤ መግለጫ ሰጥቷል። ክርስቲያን የሚባለው በቀላሉ እሱን የሚያምን ነው። የመጽሐፍ ቅዱስን እንደውም ሜሎስ ሁለተኛውን ጉባኤ አልቀበልም ብሏል። እኛ ግን ሁላችንም ክርስቲያን ምንባለው እንቀበላለን። በዚህ ራሱ ክርስቲያን ማን እንደሚባል ታውቃለህ። እና ለዚህ ነው ይሄንን ብዙ ባለማወቅ ድንገት እያወቅም ሊሆን ይችላል፣ ግን እኔ እንደተረዳሁት እንደማታውቅ ነው ይሄንን ነገር። ይህንን ለማለት ነው። አንተን አመሰግናለሁ። ኦኬ እሺ፣ ስፒሪ እናመሰግናለን። እኔ ግን ኦፍኮርስ ላያውቅ ይችላል፣ ግን እዮባ ጥሩ እድል እያመቻቸለት ነበር እንዲያውቅ። ፖል ግን ፐርፐዝሊ እየተከላከለ ነበረ። ለማወቅ እንደሚጥር ሰው አይደለም ሲሞክር የነበረው ነው እያለን ያለ። ምክንያቱ ሲያነሳ ኢሚዲየትሊ የተቃወመው ራሱ ፖል ስለነበረ ለምንድን ነው ልዩነት ላይ ፎከስ አታድርጉ አለ። ለምን ያንን ክርስትና ለማወቅ አይደል? ምንፍቅና እና ክርስትና የሚባለው ምንድን ነው የሚለውን ልዩነቱን ለማጥናት የፈለገ ሰው ቅዱስ ምን ይላል ክርስቲያን የሚባል የክርስቶስ ተከታይ ምንድን ነው የሚለው ብዬ ነው እንጂ ያልተረዳህን ነገር። ካልቪኒስት እኔ ማን እንደሆነ ማለት ኢቨን ፕሮግራም ተደርጎ በዛ ላይ እውቀት ያላቸው ሰዎች ሲያወሩ እኔ ለዛ ገና ነኝ ብዬ ስለማስብ ኢቨን አልሰማም። ምክንያቱም መጀመሪያ ንጹህ የሆነውን ነገር አንዴ ክርስቲያን ብለህ ኦርቶዶክሶችን ለመጠየቅ ነው አላማ ወይስ ደግሞ ሌሎቹን ማስገባት አይጠበቅብም? ኦርቶዶክሶችን ታስገባና ክርስቲያን ማን ነው የሚለው ከሆነ ለማወቅ እቅድህ ማለት ኦርቶዶክሶቹን ብቻ አስገብተህ አንተ እየጠየቅ ማወቅ ያለብህን ነገር እየጠየቅ መረዳት ነው። ልንገር እሺ፣ እድል ሰጦን እስኪ ፓውል እሺ፣ አንዴ እቺ ልናገር አንዴ፣ ይቅርታ በጣም ሙለታ ምን እንደሆነ ተናግሯል ቃል
ክርስቲያን ምንላቸው በመጽሐፍ ቅዱስ መሰረት ይሄ ይሄ ነው ስለዚህ እነዚህ ክርስቲያን ይሄ ይሄ ስለሚል መጽሐፍ ቅዱስ እነዚህ ክርስቲያን አይደሉም ብትል እረዳሃለሁ ቀጥታል ገና ክርስቲያን ማለት ይሄ ማለት ነው እናንተ ግን እንደዚህ ታምናላችሁ ስለዚህ እናንተ ክርስቲያን አይደላችሁ መጽሐፍ ቅዱስ እንደዚህ ይላል በለ የራስን ታቀርብና ከዛ ደግሞ ከነሱ ጋር መጠየቅ ትሻለ በሚያቁት ነገር ማለት ነው በዚህ መንገድ አሁን ቢሆን መሄድ ይችላል ኮልየት ይቅርታና ተመርቱ በሚገባ አብራራ ገለጸ ከዛ በኋላ ሙለታ እንዲህ ብሎ የሚያምን ካለ ክርስቲያን ይባላል ወይ ብሎ ነው የጠየቀው በመጽሐፍ ቅዱስ መጽሐፍ ቅዱሳዊ ጥያቄ ነው እንጂ ሙለታ አንተ እንዴት ነው የምታምነው ይላል አይደለም በመጽሐፍ ቅዱስ አስተምሮ ኢየሱስ ክርስቶስ ለዓለም ነው ወይስ ደግሞ ለተወሰኑ ሰዎች ነው ይሄ መጽሐፍ ቅዱሳዊ ጥያቄ ነው እንዲህ ብሎ የሚያምንስ ክርስቲያን ተብሎ ይጠራል ወይ ይሄም ከዚህ በላይ መጽሐፍ ቅዱሳዊ ጥያቄ እንዴት እንዲሆን ነው ሰው እንደዛ ነበር ሲያደርገ የነበረው እውነቱ ለማወቅ ከሆነ አንተ ጣልቃ መግባት አይጠበቅብህም ነበር የሱ የመጽሐፍ ቅዱሳዊ መረዳት ማብራራት ይችላል ማብራራት አለበት ኦኬ ትምህርቱን ማለት ነው ሁለቱም ያወያያቸው ስለሆነ ማለት እሱም እምነቱ ይገልጻል ኢዮባም እምነቱ የገባበት ቦታ ላይ ስለምን አይነት ትምህርት ሲነሳ እንደሆነ ብታሳይ ሮሚ ያለሽ ተመልሻል አንተሽ ቢመለስ ጥሩ ነበር ፓውል ፈልገው ነበር ሮሚ አንድ የተመለሽና ምን አይነት ሐሳብ ሲነሳ ኤርሚያስ እንደገባ መጽሐፍ ቅዱሱ ምን ሲል ኢዮባ ሲጠይቅ ኤርሚያስ መሐል ላይ እንዴት እንደገባባቸው አሳይን አንድ ሮሚ ተመለሽ አንድ እሺ በቃ ወይኔ አመጣዋለሁ እዚህ ጋር ካሉን እሺ ሄው እዚሽ ጋር ቆይ ተው ሄው አለኝ አንዴ ራሴን ላተልቅና ኦኬ ፖል ካለ ተመልሰ ፖል ካለ ተወሰነበት የሚባል ትምህርት የለም ሪኩዌስት ልከልሻለሁ ሪኩዌስት ልከለታለሁ የሚገባ ከሆነ ወይም ካልቪኒስቶች ወይንም ደግሞ ቃለ ህይወት ውስጥ ያለው ሁሉ ክርስቲያን ነው ለዓለም አልሞተም የሚል ክርስቲያን ሳይ ይቅርታ ይቅርታ ሶሪ በጣም ሰው በክርስቶስ ሳያምን ደቀ መዝሙር አይሆንም በክርስቶስ ሳያምን ያለ ክርስቶስ ደም ደቀ መዝሙር መሆን ይቻላል ወይስ አይቻለው
ይቻላል ደቀመዝሙር ይያቄ ደቀመዝሙር የሚያደርገው ምንድነው ከሆነ ጥያቄው አይደለም ያለ ክርስቶስ ደም ክርስቶስ ማለት ደቀመዝሙር መሆን ይቻላል ወይስ አይቻልም ነው ጥያቄ ምን ማለት ነው ያለ ክርስቶስ ደም ማለት ምን ማለት ነው ያለ ክርስቶስ ደም ማለት ክርስቶስ ሳይሞትለት በፊት ወይም ከክርስቶስ ሞት በፊት ደቀመዝሙር መሆን ይቻላል ወይስ አይቻልም ይቻላል ክርስቶስ ተከታይ መሆን ነው ደቀመዝሙር ለመሆን የሚያስፈልገው ክርስቶስ ተከታይ ስለዚህ ቀደም ያለ ጥምቀት ይቻላል ወይስ አይቻልም ብለ ለጠየቀኝ ጥያቄ መልሱ እዚሁ ተመለሰ ማለት ነው ወደ ቀጣይ ጥያቄ አንድ ሰው ክርስቲያን ለመባል ኢየሱስ ለዓለም ሞቷል ብሎ ማመን አለበት ወይስ የለበትም? ከራሱ ጋር አይገናኝ ክርስቲያን ማለት ያለው እንጂ ምንድነው ርሱ አይደለም ስለዚህ መልሰ ለክርስቶስ ማመን ያለበት በክርስቶስ ያመን ኢየሱስ ለዓለም ሞቷል ብሎ ማመን አለበት ወይስ የለበትም ክርስቲያን ለመባል? ማተር አይደለም እሱ ለክርስቶስ ዓለም ሞቷል አልሞተም ሚል ክርስቲያን ለመሆን በክርስቶስ ሞቷል ለዓለም ሞቷልም ለዓለም አልሞተም የሚል መስፈርት የለም ለክርስቲያን ለመሆን የሚል መስፈርት የለም። ለምሳሌ ክርስቶስ ለዓለም ሞቷል የሚል ክርስቲያን ቢመጣ ማን ነው ፕሮቴስታንት ቢመጣ በአንድ በኩል ደግሞ አይ ክርስቶስ ለዓለም አልሞተም የሚል ፕሮቴስታንት ቢመጣ ሁለቱም ክርስቲያኖች ናቸው። በመጽሐፍ ቅዱስ ላይ ኢየሱስ ለዓለም ተስፋ አድርጋለሁ። እሺ ቀጣይ ጥያቄ ሄዳለሁ። የሚድኑት እንግዲህ አንድ ሰው ክርስቲያን ለመባል አስቀድሞ ሊወሰንበት ይገባል ወይስ በነጻ ፈቃዱ አምኖ ክርስቲያን ሊባል ይገባዋል? አቤት። አንድ ሰው ክርስቲያን ለመባል ተወስኖበት ነው ወይስ ደግሞ ራሱ አምኖ ነው በጌታ ክርስቲያን የሚባለው? ተወስኖበት የሚባል ትምህርት የለም አምኖ ነው። ዶክተሮችን አማኝ ወይም ካልቪኒስቶች ወይንም ደግሞ ቃለ ህይወት ውስጥ ያሉ ሁሉ ክርስቲያን አይደሉም ማለት ነው? አይልማ ቃለ ህይወት ያሉት ተወስኖበት አይሉ። ስለምርጫ ነው ያወራለው። ምንድነው የምታወራው? ፕሪደስቲኔሽን ቅድመ ውሳኔ። ለምሳሌ አማኝ ካሉም እንደዛ ያምናል። ስለዚህ ክርስቲያን አይደለም ማለት ነው። ቆይ አረስቱና በመሃል አትጉብኝ። ሰዓቱ የኔ ነው። በመሃል ሰው እንዳይገባብኝ ማንንም ቢሆን ማንም ቢሆን አይደለም እኮ እንደፈለክ አይደለም ታረጋለህ። አድምጣይ አይ አወርዳለሁ ቢካልክ እንዴ ፍራት ያስ አረስቱ ኢዮብ ሶሪ ዮሐድ ፈልጎት ነውና እዚህ ጋር አንድ ሐሳቡን አድምጡ። ኦኬ ቀደም ስንል እንደነበረው ተመልከቱ እዚህ ጋር አሁን ፖል እዩ ትጥግ ላይ ምን ያረገ እንደሆነ። ኦኬ ማን ቢሆን እሱ እየሳቀ ነው። ምክንያቱ ምንድነው? ማንም እንዳይገባ ሁለቱም ያወሩ ነው። አሁን ምን አለ? ርዕሱ አይደለም ብሎ መሃል ላይ ጣልቃ ገባ ማለት ነው። ኦኬ ምን ሊያነሳ ስለሆነ ትምህርቱ ሊመታ ስለሆነ። ምክንያቱ ኤርሚያስ ራሱ ምን ብሎ ሲናገር ስለነበረ ስለዚህ ትምህርት እንኳን ክርስቲያን ክርስቲያን ለመሆን የሚል መስፈርት። ለምሳሌ ክርስቶስ ለዓለም ሞቷል የሚል ክርስቲያን ቢመጣ ማን ነው ፕሮቴስታንት ቢመጣ በአንድ በኩል ደግሞ አይ ክርስቶስ ለዓለም አልሞተም የሚል ፕሮቴስታንት ቢመጣ ሁለቱም ክርስቲያኖች ናቸው። በመጽሐፍ ቅዱስ ላይ ኢየሱስ ለዓለም አልሞተም የሚል ክርስቲያን አሳይኝ። ለዓለም ሞቷል የሚልም ክርስቲያን አሳይኝ አንተ። ስለዚህ ሁለቱም የለም ማለት ነው። ያ አለ ተስፋ አድርጋለሁ። እሺ ቀጣይ ጥያቄ ሄዳለሁ። የሚድኑት እንግዲህ አንድ ሰው ክርስቲያን ለመባል አስቀድሞ ሊወሰንበት ይገባል ወይንስ በነጻ ፈቃዱ አምኖ ክርስቲያን ሊባል ይገባዋል? አቤት።
ወይንም ደግሞ ቃለ ህይወት ውስጥ ያለው ሁሉ ክርስቲያን አይደለም ማለት ነው። አይልማ ቃለ ህይወት ያሉት ተወስኖበት አይሉ። ስለምርጫ ነው ያወራ ያለው። ምንድነው የምታወራው? ፕሪደስቲኔሽን ቅድመ ውሳኔ። ለምሳሌ አማን ካሉ እንደዛ ያምናል። ስለዚህ ክርስቲያን አይደለም ማለት ነው። ቆይ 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 አርእስቱና በመሃል አትግቡብኝ፣ ሰዓቱ የኔ ነው ፖል፣ በመሃል ሰው እንዳይገባብኝ ማንም ቢሆን ማንም ቢሆን አይደለም እኮ እንደፈለክ አይደለም የምታደርገው። አድምጠኝ። አይ አወርዳለሁ እምቢ ካልክ እንዴ ስርዓት ያዝ። አርእስቱ የእኔ ቤት ነው። ስልጣን እንዳለ ላሳይህ። የእኔ ቤት ነው። ተረጋጋና አድምጠሽ አርእስቱን አድምጠኝ አድምጠኝ። በየሄድክበት ቤት እንደ ምንድነው ፊሊክ እንደተረቸበት አድምጠኝ አድምጠኝ። በየሄድክበት ነው መውረድ የለብህም። እዩ ባንዴትም ትምህርት ላይ ሳነሳ እየፈሩ ነው። አንዴ ስማኝ እኮ አልኩ። ኦኬ ካልሆነ ታች ውረድ። ሎክ ተመልሰህ ትመጣለህ። እነ አቡም ስላሉ ማለት ነው። ሎክ አርእስቱን በተመለከተ ከሆነ በአርእስቱ ላይ ነው ውይይቱ መሆን ያለበት። ጥያቄው መቅረብ ካለበት በአርእስቱ ላይ ነው። ወይ አርእስቱን አጥፋውና ሰው የመሰለውን የፈለገውን ይጠይቅ ከተባለ ኦፕን ይሁን። ኦፕን ሆኖ ማንኛውም ሰው የፈለገውን ይጠይቅ ብሎ የሚለው ነገር እንደዛ ይሁን። አሁን ስለ ካልቪኒስት እና ስለ አርሜኒስት፣ ስለ ሙለታ እና ስለ አማን ሻሎም፣ ስለ ዮሐድ እና ስለ አቡ፣ ስለ አክሊለ እና ስለ ያሬድ የምናወራበት አይደለም። አርእስቱን በተመለከተ ጥያቄ እና መልስ ከሆነ በቃ ቅድም እንደተጀመረው እንደዛ መደረግ አለበት። ካልሆነ ግን ለፖል የምነግርህ ጥያቄውን አንሳውና ሰው የመሰለውን ያሻውን የፈለገውን ይጠይቅ ከተባለ በቃ እንደዛ ይጠይቅ ማለት ነው። እንደዛ ቢሆን ጥሩ ነው። ካልሆነ እዮብ ወረድክ ማለት ነው። ችግር የለም። አቦ አለ፣ ሌሎቹ በጣም ብዙ 1500 ሰው ስላለ ሌሎች አሉ በጣም እና ክሊለ ቢመጡ ሌሎቹ ቢመጡ በጣም ብዙ የምንማርባቸው አሉ። ከአርእስት አትውጡ ነው። አርእስቱ ወይ ቀይረው ፖል፣ ካልሆነ ከአርእስት አትውጡ። አሁን እየተጠይቀ ያለው አርእስቱ ሌላ ነው። ማን ነው ክርስቲያን? ክርስቲያን ምንድን ነው? አንድ ሰው ክርስቲያን የሚያሰኘው ምንድን ነው? ክርስቲያንስ ማን ነው ብሎ የሚል ተስካራ አይነት ነገር የሚሆን ከሆነ እኔ ጥዬ ወጣለሁ ማለት ነው። ሌሎቹ ወገኖች መግባት ይችላሉ። ሌሎች ኦርቶዶክሳ ቢናገሩ በጣም ብዙ ልንማርባቸው የምንችላቸው ማለት ነው። ከእኛም ጋር እንደዚሁ ማለት ነው። እና በዛ ቢሆን ጥሩ ነው። እዮብ ሁሉ ቀን እንትን አለብህ። ሶሪ ስፒሮስን አስገብቼዋለሁ። ትክክል ነው ያለው ኤርሚስ ስፒሮስን ያስገባው። በነገራችን ላይ እንደው ስፒሮስን እንትን ስለሚል አይደለም፣ ሁሌ ስፒሮስን እንዳስወጣ ነበረ፣ ግን ተመልሼ እንዳልገባ ስለፈለገ እንደው ማታ ስፒሮስን ብሎታል። በዚህ ትምህርት እኔ ባነሳሁት ትምህርት ኤርሚያስ ከኔ ጋር ሆኖ ሙለታን ነው መቃወም ያለበት። ምክንያቱም ይሄ አጋንንታዊ መባል ሲያንሰው ነው ያለውን ትምህርት ነው እኔ የጠየቅኩት። አጋንንታዊ መባል ሲያንሰው ነው ኢየሱስ ለዓለም አልሞተም የሚለው አጋንንታዊ መባል ሲያንሰው ነው ብሎ የተናገረ ሰው እኔ ልክ እሱን ስጠይቅለት አብሮኝ ሆኖ ልክ ነው መልስ ማለት ሲኖርበት፣ እሱ ግን ምንድን ሲያደርግ የነበረው አይ ይሄ ከርዕሱ ጋር አይገናኝም ማለት። ከርዕሱ ጋር የሚገናኘው ታዲያ ምንድን ነው? ክርስቲያን ማን ነው ሲባል ለዓለም የሞተ ነው አይደል? ኢየሱስ ለዓለም ሞተ ብሎ የሚያምን እኮ ነው። ለዓለም አልሞተም ብሎ የሚያምን እንዴት ነው ክርስቲያን የሚባለው? ሌላው የሚያሳዝነው ነገር እስቲ በመጽሐፍ ቅዱስ ኢየሱስ ለዓለም አልሞተም የሚል ክርስቲያን አሳየኝ እለዋለሁ፣ ሞተ የሚል ክርስቲያን ያሳየኛል አለ። እኔ በጣም እኮ የሚገርመው። ስለዚህ ሁለቱም የሉም። የመጀመሪያው ሞተም አልሞተም አይሉም ማለት ነው ክርስቲያኖች። ይሄ በጣም የሚያሳዝን። ይሄን እየሰሙ ዝም የሚሉ ፕሮቴስታንቶች መቼም ቢሆን ለቃሉ የሚታመኑ አለመሆናቸውን ማሳያ ነው። ሁለተኛው ነገር መጽሐፍ ቅዱስ ላይ ኢየሱስ ለዓለም ሞተ የሚለው በደንብ አድርገው ሐዋርያቱ አስተምረዋል። ኢየሱስ ለዓለም እንደሞተ ለዓለም እንደመጣ የዓለምን ኃጢአት ሊያስወግድ የመጣ እንደሆነ በተደጋጋሚ አስተምረዋል። ይሄንን ትምህርት ልንሸሽገው አንችልም። ያለዚህም ትምህርት ደግሞ ድህነት የለም። ለዓለም ሞቱን መሞቱን ማናምን ከሆነ ድህነት የለንም። ምክንያቱም አንደኛ የተሰራልንን ነገረ ድህነት እያቃለልን እየካድን ነው። ሁለተኛ የተገለጠ እውነት ራሱ አንቀበልም እያልን ነው። ለቃሉ እያመፅን እንዴት ነው ምንድን ነው
قالوا لا عمت سلونا مالت نو لعلم عالموتهم ميميلو ولتن يانا اگر يميدنو تراسو ماننا چو يتوسان ابا چو وينس يمرتو ازي قادمو انتنون كدوال انو وي للاقزي وي منامنا سايا چوالو انتنان سي چوالو بالله هون دي ستايقو ቀይሮ ካልቪኒስት ነው እሱ ወይ ፕሪዲስቲኔሽን አማይ ነው ለክስ ጠይቀው ግን ቀየረና ምን አደረገ አይ እኔ ተመረጡ ብዬ አላምንም ምናምን ነገር አለ ኮሜንት ላይ ግን እምነትን ቀየርክ እንዴ ብዬ ስጠይቀው አይ ፖለቲካው ስለገባኝ ነው እንጂ እምነቴን አልቀየርኩም አለኝና ለቃሉ መቼም የሚታመኑ ሰዎች አይደሉም የፖላከየ ደግሞ እንዳያችሁት ነው እና ለክ ራሱ ያ ከሆነ እኛን ካሰጡ በኋላ ግን ያደረጉት ነገር ምንድነው እሱ ወደ መዘርጠጡ ወደ ገድላቱን ይገቡት ታዲያ ራሱ ሲቀየርበት ለምን ለምን ብሉ መቃወም አቃተው ምንም ቢያደርገው የሱ ተገዥነታቸውን ሊሽሩት አይችሉ በቃ ሰው አምላኪ ሆነዋል ሰው አምላኪ ሆነዋል ቀለም ወርቀ አይተንፍሱን አምላኪ ናቸው እርሷ አለ አለ ተው ኤርሚያስ ያለው የለም ቢሉት ኖሮ እንደዚህ ላይቸው ላይ ባልሆነ ነበር ሰው ቤት ገብቶ ሞዴሬተር ነኝ ማሶጣት ይችላልው ሞዴሬተር ነኝ sultaan አለኝ ይያለ ሚፎክረው ተገዢ እንደሆነ እንደሚገዙለት ስለሚያቀርብ እና የሆሰኑት ሲያፈነግጡ እንደዚህ ያሉት ደግሞ ምንም የማያውቁትን ተገዢ አድርጎ ስርስሩ እንዲሉ ያደረገ ነውና እግዚአብሔር ይድረስላቸው ነው ማለት የምችለው አንድ ነገር ልበል እዚህ ጋር የዮብ የተጠየቀውን ብታዩ ጥያቄው ኦርቶዶክስ ክርስቲያን ብላ መታምነው የተጠመቀ ሰው ነው ስለዚህ በኦርቶዶክስ ትምህርት ነው የጠየቀው ዮብን ዮብሳ በራሱ ትምህርት ነው የጠየቀው ታዲያ ምንድነው እዚህ ጋር ችግሩ ኦርቶዶክስ ስለ ጥምቀት ስለበጥምቀት ስለምታም ስለ ጥምቀት ነው የጠየቀው ስለ ኦርቶዶክስ ትምህርት ነው የጠየቀው ይሄንን ይዞ ደግሞ ኢዮብም የጠየቀው እንደዚሁ ነው በእናንተ ቃለ ህይወት በቃለ ህይወት መሰረት ክርስቲያን የሚባለው ማን ነው ታዲያ ምን ነው ከርስ ውጪ የሆነው እስካሁን አልገባኝም እኔ እና ይሄን እንደማለት ነው ቀጥሉ ታከቶን ይባለው ተወሰነበት የሚባል ትምህርት የለም አምኑ ነው ራሱ እግዚአብሔር ፈልጎ ነው ያገኘኝ ራሱ ያገኘኝ ራሱ እግዚአብሔር ነው ምን ያደረገኝ ያዳነኝ የምድንበትን እምነት የሰጠኝ ራሱ ነው የድነቴንም ነገር የፈጸመው ራሱ ነው ስለዚህ የኔ ፍቃድ ምንድነው የተበላሸ ነው የኔ ፍቃድ ምን ያለ ነው የተበላሸ ነው የተበላሸ ነው ምንም አይነት በጎ ነገር ማድረግ ፍቃድ የለኝም ምንም እግዚአብሔር ነው መመረጥ ሲጀመር መቼ ብራን ሆኜ ነው እግዚአብሔር መመረጠው ያኛ መርጠ ነው ሳይሆን እግዚአብሔር መርጦን ነው ስለዚህ የኛ ፍቃድ ጤነኛ ፍቃድ አልነበረም ቀድሞው ነው እኔኛ ፍቃድ አልነበረም እግዚአብሔርን መርጠ ነው አይደለም እግዚአብሔር መርጦን ነው ፍቃድ አልነበረንም ወይ አዎ ነበረን ፍቃድ ነበረን ግን ፍቃዳችን ምንድነው የተበላሸ ነው የተበላሸ ፍቃድ ነው ስለዚህ መጽሐፍ ቅዱስ እንደዚህ ይላል ገና እንግዲህ ዋናው እዚህ ጋር ስለሆነ ፕሪዲስቲኔሽን ነው አማራው ፕሪዲስቲኔሽን አይ አም ፕሪዲስቲንድ ፕሪዲስቲኔሽን ቢብሊካል ነው መጽሐፍ ቅዱስ ቃል በቃል ፕሪዲስቲኔሽን ይላል ቃል በቃል ማለት ነው ሊትራሊ ስለዚህ በፕሪዲስቲኔሽን ሙሉ ለሙሉ አምናለሁ ነው ፕሪዲስቲኔሽን አምናለሁ ማይደፈሩ ነው ከዚህ በኋላ እንደውም ቆይ ጌታ ቢረዳኝ በወንጌላውያን አማኞች ውስጥ ማንስ ማንባባቸውን ትምርቶች በዘመኔ በእውቀት ያላነበኩትም በማንበብ ያልተማርኩትም በመማር ከበድሜም በእውቀትም ከሚቀርሙን ወንድሞች በመጠየቅ አይደፈሬ ተባሉና በቃ ይሄ ነገር ዝም ብሎ ተከርኑ ይቀር የውሾ ነገር ያነሳው ውሾን ተብሎ የተባለውን ሁሉ በሙሉ የጴንጤውን እንተነ ምንድነው ወጪት ተከፍተዋለው ማለት ሚናን መለየት ማለት እና በፍጹም ልናደባብሰው ልናልፈው የማይገባ ትምህርት ነው ለማለት ፈልጌ ነው በጣም ይቅርታ መጥራት ያለበት መጥራት አለበት ኢየሱስ ለዓለም ነው የሞተው አራት ነጥብ አማን ሻሎም የካልቪንን እንቅስቃሴ ሮሚ በጣም እናመሰግናለን ኢትዮጵያ መጥተህ መስማት ትችያለሽ ማዳመጥ ትችያለሽ የምትሰሚውን ማስተዋል ትችያለሽ ኢዮብ ነው ልዩነት የፈጠረው ወይስ ልዩነት ትምርት ነው ያላችሁ
እና ልክ ስለ ትምርታቹ ሲወራ ልዩነት ለመፍጠር ነው ይላል። ይሄው እኔ ፕሪደስቲኔሽን አማኝ ነኝ። ፕሪደስቲኔሽን መጻፍ ቅዱስ አይነዋል። የሚድኑትና የማይድኑት አስቀድሞ ተወስኗል የሚለውን ማለት ነው። ስለዚህ ነው የጠየቁት ጥያቄ ምንድነው? ማመን ራሱ ቀድመ ውሳኔ ነው ወይስ የራስ ምርጫ ነው በየስተይቀው? ቀድመ ውሳኔ የሚባል የለም ብሎ ነው ያለ ያለው። አያችሁ ለቃሉ ማይታመን ሰው እንደሆነ በየሰከንድ እምነታቸውን የሚቀይሩ ከዚህ በላይ መርከስ የለም። ሆነት ለመናገር መጣችሁ በየኮሜንቱ እኛን ለመከፋፈል የምትሉ አሳዛኝ ፍጥረቶች እኔ እግዚአብሔር ይድረሳችሁ ይሁንላችሁ። በጣም ነው የምትገርሙት። አሜን አሜን። እስቲ ሁላችንም አንድ ላይ የሙለታ ሐሳብ የተበላሸ ነው ምክንያቱ ራሱ የኔ ሐሳብ የተበላሸ ነው ሲል ነበር 30 ጊዜ እና አንድ ጊዜ የሙለታ ሐሳብ በእውነትም የተበላሸ ነው። እውነት ለመናገር እዚህ የተናገረው ነዛ ማይደግም ሰው ነውና ሐሳቤ የተበላሸ ነው ብሏል። ትክክል ነው። እኛ እንቀበላለን። የሙለታ ሐሳብ በእውነት የተበላሸ ነው እና እሱን የተረዳ ነው እና ደግሞ ይሄው መጽሐፍ ቅዱሳዊ ነው ሲል ነበር ደግሞ ሌላ ቦታ። እንደየቦታው ነው ዶግማቸው የሚቀያየረው። ከቀለሜ ጋር ሲሆን ፕሪዴስቲኔሽን እንደዛ የሚባል ትምህርት የለም ይላል። ኦኬ ብቻውን ቤት ሲከፍት ደግሞ ምን ይላል? ኦኬ ፕሪዴስቲኔሽን መጽሐፍ ቅዱሳዊ ቃል በቃል አለ ብሎ ይናገራል። እና እቺ ሜም ትሰሩባት አላችሁ እያስባለሁ። ኖሮ የሙለታ ሐሳብ የተበላሸ ነው። ግን እዮባ ውሾን ያነሳ ውሾ ነው። መቼ ነው የሚቀጥለው? ግን ዶላሩ ሲያልቅ ነዋ። ዶላሩ ሲያልቅ ይነሳና ድጋሚ ሲሰበሰብ ይቆማል። እሺ፣ በጣም ቃልዎት ያሰማልን። እውነት የትናንቱ ነገር በጣም ደስ የሚያሰኝ ነበር እዮባ። ክርስቶፈርስ አፈን ሀሳብ አለ? እሺ፣ ሁላችሁንም ሰላም ብያለሁ። በደንብ ይሰማል ድምጽ አንተ? አዎ አዎ ትሰማለ። እሺ እሺ። አይ ችግር የለም። እኔም እኮ ቅድም ነበር ፓውል ሳይወጣ ሀሳብ መስጠት የፈለኩት። አሁንም አክቹአሊ ጥቂት ነገር ልበል። እንግዲህ ትናንትና በተወሰነ መልኩ የታዘብነው ነገር ምንድነው? ቤቱ ራሱ የተቀየረው ገና ቀለም ወርቀ የተንፍሶ ሲገባ ነው። ሲገባ ጀምሮ ትልቁ ላይ ገጭ አደረገው። ከዛ በቃ ቅይር አለ ራሱ ልጁ ማለት ነው። እና ቅድም ፓውል ሲናገር ሙለታን ራሱ ኦርቶዶክሳውያን ክርስቲያኖች ይባላሉ ወይስ አይባሉም ብዬ ጠይቄው ነበር አለ። እና ቅድም ሲፒሮስ መናገር የፈለኩትን በእርግጥ ሶስቱን ነው እኮ የጠየቀው። በነገራችን ላይ ዮባ የጠየቀው ልክ ሙለታን እንደጠየቀው ስለ ኦርቶዶክስ እንዲናገር እንዳደረገው እንደገና ደግሞ እዮብ የሚያደርገው ምንድነው? እሱ ስለሚያምነው ነገር እንዲናገር ወይም ሌሎቹ ስለሚያምኑት ነገር እንዲናገር ነው ያደረገው። ሶ እኔ አሁን ምንድነው መሰላችሁ ልጁ የዋህም ይመስለኛል። እንግዲህ ባለፈውም ሶፊን እንዴት አድርገው ከሚዲያ እንድጠፋ እንዳደረጓት የምታውቁት ነገር ነው፣ ምን ያህል እንደዘመቱባት መርሃ ግብር እንኳን ቀጠሮ ይዛ እንዴት እንደጠፋች የምታውቁት ነው። እና ልጁንም ሲመስለኝ በውስጥ በቃ ጭቅጭቅ አድርገውታል ይመስለኛል። ኢብን አሁን ትናንት እኔ ብዙ ማዕት ወርዶበት እንደሆነም ነው የምገምተው። በአንድ በኩል ነፍሱ እውነት ለማወቅ የምትሞክር ማለት የሆነ የሚቅበዘበዝ ይመስላል፣ ግን ይህ ትንሽ ጭንቀትም ደግሞ ያለበት ይመስለኛል። ጠንካራም ስላልሆነ ያንን እንትኑን እንረዳለን ዞሮ እና ብቻ። ግን ልክ እሱ ሲገባ ነው ሁሉ ነገሩ የተቀየረው። ደግሞም ሊቀየር እንደሚችል ከስር ሁነን እንዳውም በጣም ጥቂት ልጆች እየጻፍን ነበር። በቃ ሊረበሽ ነው፣ እዮብ እድል አይሰጠውም፣ ያስወጡታል የሚል ኦልሬዲ በቃ ምንም ነገር እንዳይወጣ ነው የተፈለገው። እና ርዕሱም ክርስትናና ምንፍቅና ስለነበረ ወንጌል ብለው የያዙ ሰዎች እውነት የያዙት ወንጌል ወይም ደግሞ ትምህርቱ የክርስቲያኖች ትምህርት ነው ወይ የያዙት? ትክክለኛው
ትክክለኛውን ጌታ ነው ወይ የሚሰብኩት የሚለውን ነገር የሚያስለየው እንደውም በነገራችን ላይ የሚያግዘው የአይነት አካሄድ ነበረ። እና ቀደምም አሁን መጨረሻ ላይ ቀለሜ እንዳለው እኔ አጠራዋለሁ እኔ እንትን ላለው ያለውን ነገር ምን አለበት ነበር ተና ምን ፍጮ ነው ምናልባት ይሄ ጊፍቱም ዶላሩ ምኑም ከመጣ ያው የምታዩት ነው አንድ ናቸው በቃ በእነዚህ ሁለት ነገሮች ብቻና ብቻ አንድ ሆነው ይታያሉ ከዛ ውጪ ግን የለም እና የምታስተውሱ ከሆነ አንድ መንሳት መፈልገው የሆነ ጊዜ ካማንጋ ለምን እንደነበረ አማንና ኤርሚያስ ተከታተሉት እንዴ በጣም እንግዲህ መቼም ይቅርታ በዚህ ልክኛም ስናወራ ማለት እንደው ስለውነት በጣም ያለ ሆኖ ኦርቶዶክሳውያን እኛ ላይ እንዲዘምቱ አድርጎ ማለት ነው ለተለም የምትችለው እንጂ አሁን ይሄ ልጅ እየገባ እንደፈለገ ላይቭ ቢከፍት እሱ ማስቆም አስችልም እዚህ የሚመጣ ከሆነ ግን ጻባውን ማረማለበት ካላረመ አትሊስት የለም ዩ ኖ ፌር አይነት ሰው እነተኛ አይነት ፕሮቴስታንት ኦርቶዶክስን አላለም ፕሮቴስታንት ሆኖም ግን እነተኛ ፕሮቴስታንት ማለት ለሰው እንትን የማይል አይደለም ካልሆነ በስተቀር እኛ ጋርም ያው እንግዲህ ያናል ተቀበለን ያናል ትልቅ ክብር ሰጠንም እንደሌሎቹ ቁጭ አደርገን ምናምን ያናል ብዙ ሰዓት ሰጠንም አናወራውም ማለት ነው ዝም ብሎ የማስመሰል ነገር ካየንበት ብዙ ኦፍ ኮርስ አናደርገው እና ምንድነው ሰው ምንድነው ያው ጻባውን ያው እንግዲህ እንዲያሻሽል መጠየቅ ብቻ ነው የምንችለው። እንተም ላይ እንደዚህ ነበር ያደረገብ ላስት ታይም እዛ ላይ ከፍቶ ነው አንተ ከአማንጋ ስታወራ ተዛይለ ኦኬ ወይስ ረሳው አንተ ምን ያህል ሊሚት ታይም ሲሰጥህ እንደነበር አስታውስካቸው? ኦኬ ትክክል አላስታወስክትም እኮ ግን አንቺን ስደግፍ አላስታወስክም አንቺ ወንድሜን ስደግፍ ትክክል ላንተሽ እንዴ የዛን ጊዜ በጣም ነው እንትን ያለኝ ጨቁኖኛል እንደው መፋረዷ እንዴት ትረሳለህ ዛኒ ጥያቄ እየተጠየቀ በቃ እሺ ጥያቄውን ተጠይቃችኋል ለመልስ 4 ደቂቃ ስጠኝ ስትለው ምንድን ነው ያለው እስኪ አንተ ንገረኝ ምን ነበር ያለው በክርስቶስ ተስተስተስ ተስጀል? አዎ አስተስተስ እርጅና በቃ ይሄ የእድሜ ተጽኖ ይባላል። አይ ጥያቄው ራሱ 4 ደቂቃ የሚፈጅ ነው ነበር ያለው 4 ደቂቃ አስተይ ብሎ እንዴ 4 ደቂቃ የሚፈጅ ነው ይሄ ጥያቄ ምንም ብሎ ነበርና እንደው ለማወቅ የሚፈልግ ሰው ማለት ነው እንደው ሰፋ አድርጋ አብራራ የሚበቃ ምክንያቱም አንተ እየተጠየቅክ ነው አክቹዋሊ ሶ በደንብ ማረዳት ፈልጋለሁ አራ አንተ ተደረበኝ አታውራስኪ እንትኑ አይኔ እንደዚህ እንዳቋረጥከኝ እናምን እንዳልል ከባድ ነው ኤኒዌይስ አይ ገና ያለ ነው አ ትንሽ አስተዋስኩ መሰለኝ ሁልጅ ነው ኢትዮጵያስ እስቲኛ ምን እናውራ እንዴት ናችሁ ሰላም ናችሁ ወይ እንኳን አደረሳችሁ ለሰንበት ሰላም ነው አንተ ሁላችሁንም ሰላም ብያለሁ እኔ እንኳን ትንሽ አስተያየት ለመስጠት ነው ቀድም እኔ ዮ በተናገረው ነው መስማመው ልጁ በጣም ምንም የሚባል ነገር እንደዚህ አልተበቀም ኦርቶዶክሳዊ ይወጣል ኖ አድከይ ምን መሰለ ትላንትና ልጃለሁ እግዚአብሔር ነው በጣም ስቀለም አረ አስማ እኔ ሲጀመር እኔም ተናድጃለሁ አብረን ነበርን እኮ ከዮባ ጋር አብረን ደቅ ብለን ነበር እየተኛ ነገር በዛው ተላል እና ምንድነው እንት ነበር እንደው ማበቃ ራሱ ኤርሚያስ መጥቶ እኔ ባለ ስልጣን የኔ ቤት ነው አምድ ሲል ራሱ
اوكي عندما سوطا نغرو منام سلو نبر اني مراسو انا يمرم اندزا كادرغا بكا يبول بيت فير اندالون بزاو اندناقرا من انا اني منبه سميتشالو نغي نغر يلي نبركنينا اسقيامي نو جلص نو ياوني لجون جن اندو باي كافتم زملو زي اندي يمتا منامن تلش بيورا بيينو كيفي كرتا اينو اسكتل جن معناته بصباي فيرونو بزي كوتش برو غستلا يتيقا يتمامار منامن بيقتل عارف نو ياسبي نو جنستي اسكندر نو حسابن ما اسيو كاش شاك عينيم غبطونيال غبطونيال ياو اني لمالته يفلكوت مندنو فير يالونه نغر نو سيساراي نبرو انجي اسوني مفرات ياله مفرات عل نبرم سيجمر يوب سيتيق يا كل ساعات دقيقه ساياز يوب متيق سيجمر نو راسو ساعات መያዝ የጀመረው አንደኛ ሁለተኛ አኬላም የተባለው እንደዚህ እንደዚህ ጤቅ እንደዚህ ምናምን ሲባል እንግዲህ ነሚሎስ ናቸው የኛ ቤት ነው በቤቱ ህግ መሄዳለበት ምናምን ሲል የነበሩት እንግዲህ አሁን እነት ፖል እንግዲህ ማከለኛው ነው ለማውያት እንትም ቢል እሱ ነበር ቤቱን መምራት የነበረበት ምናምን እሱም አለፈ የትላንትናው ማለፈ ሲቀጥል ደግሞ እኔ መስለኛል ይቅርታ አድርጉልኝና ይሄ ያው የኔ አስተያየት ነው ሊሆንም ላይሆንም ይችላል ግን ልጁ በዚ አጋጣሚ ተጠቅሞ ታዋቂነት እንደዚህ በቃ አሁን ሶሻል ሚዲያውን እንደዚህ አሁን ታዋቂነት ለማትረፍ የሚሄድ ልጅ ይመስለኛል ዝም ብዬ ሳስበው ይቅርታ አድርጉልኝና ያንን ደግሞ እኛ ይሄንን ምናም ይሄንን እንትን ምንድነው የሶሻል ሚዲያ እንትን መስጠት የለብንም ለእንደዛ አይነት ነገር ማለት የኛ ሰው ወይ ክርስቲያን ቢሆን ችግር የለውም ማንንም እናበረታታለን አግን አሁን በእኛ ተጠቅሞ የሱን እንትን ለማተለቅ የሚሄድን ነገር ማለት እንደዛ ማረግ አለብን በያል አሰም ስለዚህ እንደው በተተባበሩን እዚሁ እናንተ ቤታችሁን ከፍታችሁ ከፈለጉ እዚ መጥቶ ይያዩ እንዳለው ማኬ እዚ መጥቶ መጠየቅ ይችላል ስለ ክርስትና እዚ መጥቶ መማር ይችላል ያንንም ማረግ ይችላል እንጂ እኛውን ሄደን የነሱን ቤት አሟቂ ባንሆን በጣም ደስ ይለኛል ሁሌ እኔ የምናገረው ነገር ነው ከእናንተ እንኳን ያው ብዙ ያቴሩ ማቃለው ግን አሉ ሌሎ ክርስቲያኖች እዚሁ የማይሰሙ ለምሳሌ አሁን ይቅርታ አድርጉልኛ ስም መጥቀስ እንትምብል ቢያድግልኝ የሚባለው ሰውዬና ሰላም ለኪ የሚባሉ ሁለት ሰዎች እነት ለመናገር የነሱ ቤት አማቂዎች ሆኖ ይቀርቡት ከቻላችሁ እነት ለመናገር እናንተ ጋር ሰከፍቱ ብታስገቧቸው መዋየት እነት መማር የሚፈልጉ ወይ ለሰው ማስተማር የሚፈልጉ ከሆነ ካልሆነ ግን በቃ ሁለቱ ሰዎች የእነት በቃ እዛ ቤት አማቂ ሆነዋል እኔ ብዙ ጊዜ ነው ኮሜንት ላይ ጄት ለምን እንደው እንትን ምትሉት ደሞ በትክክል እንኳን በትክክል እንደዚህ ሪስፔክት ሰጥተው አያወያዩዋቸው ያንን እንኳን ቢያረጉ በጣም ደስ ይለኛል ግን እኔ በቃ እነት እናደዳለሁ ለምን የሰው ልጅ አይደለ ወይ ማንኛውም ሃይማኖት ይኖር ሲመጣ በሪስፔክት ጥያቄውን ጠይቆ እንትን ማለት ይችላል እዛ ግን ሁሌ እንዳበሻቀጧቸው ነው ያንን እንኳን እንትን ብለው ቢያረጉ ደስ ይለኛል እነት ለመናገርና ዋካቹ በቃ ቤታችን ብንማር ደስ ይለኛል መጠየቅም ከፈለገ እዚሁ መጥቶ ይጠይቅ ያንን ነው ማለትም ፈልገው አመሰግናለሁ ወንድሞቼ እግዚአብሔር ይስጥልኝ እናመሰግናለን ኦርቶዶክሳዊ ወጣት ዲያቆን እንኳን ሰላም መጣ እንደምን አለ እንዴት ናችሁ ሰላም ናችሁ ሰማልን ያይ የታገሬ ትብርድ እንዴት ነው ጠዋት ነበር የወጣሁትና ደስ ይከፋማ አላቀም አታሳፍሪኝ ደግሞ ትልቁ ላይ እንዳታረጉ ፒትሩም ሱራሱ እኮ ትንሽ ቢቆይ ራሱ ወይ ቀል ዲላል እንደዚህ አረ አረ እና እንዴት ናችሁ ሰላም ካልኳችሁ ይበቃል አይ ብርድ ተምቹት አለ እዛ ነው አጥዋት ያ ነው አጥዋት እኔ ትንሽ ስላሊ ካሜራ አፈራለሁ ለዛ ነው እና በቃ ቀጥሉ ለማንኛውም አኪ አለ እንዴ አኪ አለ አለ ታዩባ ተገባለ እዮባ አንዱ የተጠየቀው ጥያቄ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ነው ይሄ ጥያቄ ለራሱ ለጠያቂው መልስ ነበር
ይሄንን ጥያቄ ያመጣው በሱ ትምህርት ነው። መጽሐፍ ቅዱስ ላይ ሁለት ጥምቀት አለ፣ የመንፈስና የውሃ ብሎ ነው ያመጣው። በመጽሐፍ ቅዱስ ግን አንድ ጥምቀት ነው ያለው፣ እሱም ከውሃና ከመንፈስ። እና የጠየቀው ምንድን ነው? ሰው ሳይጠመቅ ክርስቲያን ሊሆን ይችላል አይችልም? ክፍሉ ግን ምንድን ነው የሚለው? አኬ ይህንን ቢያብራራልን የቤተክርስቲያንም አባታችን አሁን ሳይነበረ እንትነ ካቴና ላይ ይሄ ስለ ጥምቀት ነው የሚናገረው። ጥምቀትም ይላል። የቱ ጥምቀት ግን? ሁለት ጥምቀት አለ? የለም፣ አንድ ጥምቀት ነው ያለው፣ እሱም በውሃና በመንፈስ። ስለ እሱ ጥምቀት ነው የሚያወራው። እኛ ሁላችን በአንድ መንፈስ አንድ አካል ለመሆን ተጠምቀናል። ስንት መንፈስ ነው ያለው? አንድ መንፈስ። ስንት አካል ነው ያለው? አንድ አካል። ስንት ጥምቀት ነው ያለው በመጽሐፍ ቅዱስ? አንድ ጥምቀት። መልሱን ይዞ ነው ጥያቄውን የጠየቀው። ግን በነገራችን ላይ እዚህ ላይ አንዳንድ ነገር ቢል ወይም ይዋድ ወይም አኬ ሰው መልሱን ይዞ ጥያቄ ይጠይቃል። እዮብ ስምህ ማን ነው እንደማለት ነው እኮ። እዮብ እያለ ስምህ ማን ነው እዮብ? ይህንን ነገር ብታዩት ማን ነው? ስፒር እንዴት ነህ? ሰላም ነው ወይ? አለን እንትን አሁን ያነሳው ላይ ያው ትናንትም እየሰማሁ የነበረ ይህንን ጥያቄ አድርጎ ሲያነሳው አንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ነው የሚለው፣ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችን አንዱን መንፈስ ጠጥተናል ብሎ ይናገራል። ትክክል ነው። በአንድ መንፈስ አንድ አካል እንድንሆን የተጠመቅ ነው። ተጠምቀናል። አዎ። ለምን የተጠመቅ ነው? በአንድ መንፈስ አንድ አካል እንድንሆን ያለው አንድ መንፈስ ነው ያለው አንድ አካል። አሁን ቅድም አንተ ብለው ነበር ኤፌሶን ምዕራፍ 4 ቁጥር 5 ላይ ያለው አንድ ጌታ፣ አንድ እምነት፣ አንድ ጥምቀት የሚለው ላይ ከላይ ከፍ ብሎ አንድ መንፈስና አንድ አካል ማን ነው? አንድ አካል የሚላል በነገራችን ላይ ኦኬ፣ አንድ አካል የሚላል ሰው ያለው አንድ አካል ነው ያለው አንድ መንፈስ ነው ያለው አንድ ጌታ ነው ያለው አንዲት ጥምቀት ናት ኦኬ፣ ያለውም ደግሞ አንድ እምነት ነው። እና እዚህ ላይ ግን አንድ ልናቅ ልንረዳ የሚገባው ነገር ምንድን ነው? የቃሉን አጣጣሉን ራሱ ተመልከቱት። የጳውሎስን አይሁድ ብንሆን የግሪክ ሰዎችን ብንሆን ባሪያዎችን ብንሆን ጨዋዎችን ብንሆን እያለ አይደል የሚናገረው? እኛ ሁላችን በአንድ መንፈስ አንድ አካል ነን ያለው። እንዴት ነው የአንድ አካልነት የሚመጣው? ኦኬ አንድ አካል ነን ይላል። አንድ ቆሮንቶስ ምዕራፍ 12 እንደምታውቁት ብዙ ብልቶች እንዳሉ እኛ ሁላችን የክርስቶስ አካል እንደሆነ ነው የሚናገረው። እና ሁላችን እንደ ብልቶች ሆነን ተሰባስበን አንድ ስጋ ነው የሆነው። እንዴት ነው እንደዛ ምን ነው? እንዴት ነው አንድነቱ የመጣው ካልን በአንዱ በኢየሱስ ነው አንድነቱ የሚመጣው። ሁላችንም ከኢየሱስ ጋር ስንት ስንሆን? አንድ ስንሆን። ለምሳሌ እዮብ ከጌታችን ጋር አንድ ለመሆን ተጠምቋል። ኦኬ እኔ ከክርስቶስ ጋር አንድ ሆኛለሁ። ሌሎቻችሁም እዚህ ጋር አላችሁት፣ ሁላችሁም ክርስቲያኖች ናችሁ። አሮን የቤሊን አንድ ትሆኑ ዘንድ ከጌታችን ጋር ተጠምቃችኋል። ሁላችንም ከኢየሱስ ጋር አንድ ስለሆንን በክርስቶስ በኩል ሁላችንም ስንት ሆንን ማለት ነው? አንድ ሆንን። ከክርስቶስ ጋር ያለንን አንድነት በምንድን ያገኘ ነው? በጥምቀት። አሁን ተጠምቀናል የሚለው በአብ በወልድ በመንፈስ ቅዱስ ስም እየተባለ የሚጠመቀውን ጥምቀት እሱን ያገለለ ነው አይደለም? ራሱን ነው። ከውሃ እና ከመንፈስ ብሎ አንድ ላይ ጌታችን እንደተናገረው ወይም በሌላ ስፍራ ቲቶ 3:5 ላይ ለአዲስ ልደት በሚሆነው መታጠብ እና በመንፈስ ቅዱስ መታደስ ድነናል ብሎ እንደሚናገረው ማለት ነው። ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ በእኛ ስለነበረው መልካም ስራችን አይደለም ብሎ እንደሚናገረው። አሁን አንድ ጥቅስ ብቻ ላሳያችሁና ከዚህ ጋር የሚሄድ ልጨርስ። አይሁድ ብንሆን የግሪክ ሰዎችን ብንሆን ባሪያዎችን ብንሆን ጨዋዎችን ብንሆን ነው የሚለው። ይህንን ያዙና ገላትያ ላይ ሂዱ። ገላትያ ምዕራፍ 3 ቁጥር 27 ላይ እንዲህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ያው ከጌታችን ጋር አንድ ለመሆን ምን ያላችሁ የተጠመቃችሁ ማንን ለብሳችኋል? ክርስቶስን ለብሳችኋል ይልና፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና አለ። አንድነቱ የሚመጣው በጌታችን በኢየሱስ ነው። እርሱም ከክርስቶስ ጋር አንድ ለመሆን ስለምንጠመቅ የተጠመቃችሁ ሁሉ ከክርስቶስ ጋር አንድ ሆናችኋል፣ ክርስቶስን ለብሳችኋል አይደል የሚለው። ስለዚህ የምንጠመቀው ጥምቀት እንደ ዝም ብሎ የመንፈስ ቅዱስ ጥምቀት ተብሎ ግን በአብ ወልድ መንፈስ ቅዱስ የምንጠመቀው እንግዲህ ውሃም አብሮ ያለበትን ጥምቀት እሱን ያገለለ በፍጹም አይደለም። እንዲህ ተደርጎ ይያዛል እንጂ ገና ለገና እንደው መንፈስ የሚል ቃል አለና በቃ መንፈስ ብቻ ነው እዛ ጋር ያለው ውሃ የሚባል ነገር ጥቅም አይውልም የሚል ይህ ዝም ብሎ የማይመስል ሞገት ነው። እና ቴንክ ዩ
እሺ ቃለ ሕይወት አሰማለን አኪያችን እግዚአብሔር ይስጥልን። በለጠ እንኳን ደህና መጣ። በለጠ ወር በላይ ዮዴ እንዴት ነህ? እግዚአብሔር ይመስገን። እንዴት ነህ? ሰላም ነው? ያወጣለን አለን አለን። ኦኬ በለጠ ይዋድ እንዴት ነህ? እግዚአብሔር ይመስገን። ቅድም ሲነሳ የነበረ አንድ ሀሳብ ነበረና ክርስቶስ ለዓለም አልሞተም ብሎ የሚያምን ሰው ክርስቲያን ተብሎ ይጠራል? ኦኬ አለ እንደዛ አይነት ሰው ቢኖር እንደው ቢኖር ነው እንጂ ኦኬ ከክርስትናው ጋር ይገናኛል እንደሱ? አይ በቃል ብናወራ ይሻላል። በጥቅስ እኮ ቃሉ መጽሐፉ ምንድን ነው የሚለው? መጽሐፉን ያልተቀበለ ክርስቲያን ሊባል ይችላል? ያልተቀበለ ሳይሆን ክርስቶስን ያመነ ነው የሚለው ወይስ ክርስቶስ ለዓለም አልሞተም በዛ ነው? ክርስቶስን ምን ብለው የተቀበለ የዓለም መድኃኒት ወይስ ለተመረጡ ሰዎች ወይም ለተወሰኑ ሰዎች ለዓለም አይደለም ብሎ የሚያምነው ነው ክርስቲያን ብሎ ነው? ሰው ክርስቶስን የሚያምነው እንደዛ ብሎ ነው? ምን ብሎ ነው የሚያምነው? ኢየሱስ ክርስቶስ ጌታዬ ነው፣ ለእኔ ኃጢአት ሞቷል፣ ለእኔ ተሰቅሏል ብሎ ነው የሚያምነው እኮ። ለዓለም ነው የሞተው ወይስ ደግሞ ለአንተ ብቻ ኦር ለተወሰኑ ብቻ እኮ ነው ጥያቄው። ትክክለኛ የመጽሐፉ ቅዱስ ሀሳብ ምንድን ነው የሚለው? ሌላ ዓለም ነው ብዬ ነው የማምነው። በጣም ጥሩ። ይህ የመጽሐፍ ቅዱሱ ሀሳብ ነው? የመጽሐፍ ቅዱሱ ትምህርት ነው? አዎ መድኃኔዓለም አይደል እንደ እሱ። በጣም ጥሩ። ስለዚህ ይሄንን የማይቀበል እሺ፣ ቆይ ይሄንን ያልተቀበለ ክርስቲያን ሊባል ይችላል? አይመስለኝም። አይመስልም። በጣም ጥሩ፣ እናመሰግናለን። ሙለታ አማን እንደዚህ ብለው ነው የሚያምኑት። ስለዚህ ክርስቲያን አይደሉም ማለት ነው በአንተ እነሱ መስማት ይኖርብሃል። ከምን አንጻር እንዳሉት ያው እንግዲህ ከምንም አንጻር ይበሉት። ይህን ሀሳብ ያልተቀበለ ክርስቲያን አይመስለኝም አልክ እኮ። ምንም አንጻር ሊኖረው እኮ አይችልም። ክርስቶስ የዓለም መድኃኒት ነው። እነሱን መስማት እኮ የዓለም መድኃኒት ለዓለም አይደለም የሞተው ብለው ነው የሚያምኑት አልኩ። የዓለም ሳይሆን ለተመረጡ ቀድሞ ለተወሰኑ ሰዎች አሉ የሆኑ ሰው ስፔሲፊክ ሰዎች የመረጣቸው ሰዎች አሉ፣ ለእነሱ ነው የሞተው የሚል ሀሳብ ነው የሚያነሱት። እና ደግሞ ይሄ ፕሪደስቲኔሽን ምናምን የሚባል ትምህርት አይደል እሱ? ና ፕሪደስቲኔሽን እና ሊሚትድ አቶንመንት ነው የሚባለው እሱ። ሊሚትድ አቶንመንት የሚለው ለተወሰኑ ሰዎች ብቻ ሞተ የሚለውም ማለት ነው። ግን ሰው ክርስቶስን ሲያምን ነው የሚድነው? በለት አምናለ አንተ አምነው ሲጠመቅ ይድናል። ምክንያቱ ክርስቶስ ራሱ የተናገረው ያመነና የተጠመቀ ይድናል ነው የሚለው። ትክክል። እንደዛ ብዬ ሳያምን ከተጠመቀስ? ሳያምን የሚጠመቅ አለ ብዬ አላስብም። አላምንም ብሎ ማለት ነው። አላምንም ብሎ ሊጠመቅ አይችልም ሰው። አላምንም ብሎ ሳይሆን ሳያምን እንዳታዞርልኝ። ግን ሳያምን የሚጠመቅ የለም ነው ያልከኝ? የለም። ኧረ ተው። በሙሉ ኦርቶዶክስ ሳያምን እንደ ሚጠመቅ ሳያምን ህፃናት አያምኑ? ሳያምኑ ነው ህፃናትን ልትለኝ ነው? ህፃናት አያምኑም ወይ? እሺ ሰው ናቸው ካልክ ሳያምኑ ነው የተጠመቁት? ሳያምኑ ነው የተጠመቁት ህፃናት? ህፃናት አያምኑም እያልከኝ ነው? እና ካለ ሰባኪስ እንዴት ይሰማሉ ይላል። ሰምተዋል? ህፃናት አያምኑም እያልክ ነው ወይ? እስኪ ምጠይቀን እየሰማ ብትመልስልኝ ጥሩ። ህፃናት አያምኑም እያልክ ነው ወይ? አታምኑ ነው የተጠመቃችሁት ነው ያልኩት። ህፃናት አያምኑም ወይ? እንዲህ በለጠ በጣም ጥሩ። አንድ እሺ፣ ቆይ አንድ እነ ቀለሜ እንዳይሰሙ፣ ምክንያቱም እነሱ ህፃናት ያምናሉ። እንኳን ህፃናት ሳር ቅጠሉ ምናምን ብለው እነ ኤፍሬም ባለ ጊዜ ስለተናገሩ፣ ቆይ አንድ ይተረጋል። እሺ እዛው ማርቆስ ወንጌል ምዕራፍ 16 ልውሰድህና ስለዚህ አያምኑም ስላልከኝ ህፃናት አያምኑም ብሏል። ኦኬ ቁጥር 16 አይደለ? እንደዚህ ይላል፣ ያመነ የተጠመቀም ይድናል ይላል፣ ያላመነ ግን ይፈረድበታል ይላል። ስለዚህ ህፃናት ይፈረድባቸዋል?
አይደለ? አያምኑም ስላልከኝ ማለት ይኸው ያላመነ ይፈረድበት። አያምኑም አልከኝ እኮ ህፃናት አያምኑም አልከኝ እኮ። ስለዚህ ለእነሱ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት። ይኸው አያምኑም ብለኸኛል። ህፃናት አያምኑም፣ ያላመነ ደግሞ ይፈረድበታል ይላል። አታጣም ለህፃናት ለምንድ የምትጣመመው? ያው ቆይ ቆይ አንዴ፣ መንግስተ ሰማያት ለእነሱ ላንዴ በለጠ በለጠ አንዴ አንዴ፣ አያምኑም አልከኝ እኮ አያምኑም አልከኝ አይደለ? ያላመነ ደግሞ ይፈረድበታል ይላል። አትቀበልም? ኦኬ። ስለዚህ እነሱ ጌታ ተናግሯል። የቱ ጋ ነው ስፔሻል ኬዝ? ቆይ ቆይ ቆይ፣ ስፔሻል ኬዝ ያልከው ከየት አምጥተህ ነው? ስፔሻል ኬዝ ይላል። ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስት ትክክል፣ ወደ እኔ ይመጡ ዘንድ አትከልክሏቸው። ትክክል፣ ወደ እርሱ እንዲመጡ ካልከለከልካቸው ትክክል ነው። ወደ እርሱ እንዲመጡ እንዲ አንዴ፣ ትክክል። እንዳናጠምቃቸው ማን ይከለክላቸዋል? እነሱ ማን ይከለክላል? ያለቀሰ የተጠመቀ እኮ አይልም። ያመነ የቱ ጋ ነው? የቱ ጋ ነው? የቱ ጋ የቱ ጋ የቱ ጋ ነው የሚለው? ያመነ የተጠመቀ ይድናል ይላል ማርቆስ 16:16። ኦኬ። ስለዚህ ያመነ የሚለው ህጻናትን ይመለከታል? ቆይ ይሄ ጥቅስ ህጻናትን ይመለከታል? ቆይ ቆይ አንዴ፣ አሁን ማርቆስ 16 ስጠቅስልህ እኮ እነሱን አይመለከትም አልከኝ። አሁን ደግሞ 16 እየጠቀስክልኝ፣ ጥሩ። ያመነ የሚለው ህፃናትን የሚመለከት ከሆነ ያላመነ የሚለው አያምኑም ስላልከኝ፣ ስለዚህ ይፈረድባቸዋል እኮ። ስለዚህ ያላመነ ይፈረድበታል ይላል ህፃን። ቆይ አንዴ አንዴ ተረጋጋ ጋሽ በለጠ፣ እየረጋ እያልክ ማርቆስ 16:16 ያመነ ነው መጠመቅ ያለበት ይላል አልክ። እዛ ቀጥሎ ያላመነ ግን ይፈረድበታል ይላል። ህፃናት አያምኑም ብለኛል፣ ስለዚህ ይፈረድባቸዋል። ኦኬ። ስለማያምኑ አይጠመቁም፣ ጥምቀት አይመለከታቸው። ይፈረድባቸዋል ወይ? ስለማያምኑ ያላመነ ይፈረድበታል ይላል እንጂ አይጠመቅም አይደለም። አሁን ዝም ብለው ነው የሚድኑ። ከየት አመጣው? ከየት አመጣው? አንዴ አንዴ በለጠ በለጠ፣ ያላመነ ግን ይፈረድበታል ይላል። ህጻናት ያምናሉ አያምኑ? ህጻናት አይመለከታቸውም፣ ጥምቀቱም እምነቱም አይመለከታቸውም። አትበለ 30 ጊዜ ያምናሉ ወይስ አያምኑ? ያምናሉ ወይስ አያምኑ? ጥምቀቱም እምነቱም አይመለከታቸውም ነው የምልህ። ኦኬ። ጥምቀቱም እምነቱም አይመለከታቸውም ህጻናት? አዎ። ከየት አመጣው ጥምቀት አይመለከታቸውም? ማስረጃ አስረዳ። ጌታ ህጻናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉት ናትና ብሏል። ሁለተኛ ጥቅስ ልስጥህ። አንደኛ ቆሮንቶስ ላይ ቆይ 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 ቆይ፣ እዚህ ጋር እምነትም ጥምቀትም አያስፈልጋቸውም ይላል። ከየት አመጣው ነው ያልኩ? እምነትም ጥምቀትም አይመለከታቸውም የሚል ከየት አመጣ? አያምኑም አልከኝ። አያምኑም እኮ ህጻናት አያምኑም። አንተ ነው ያልከው፣ እኔ አላልኩም። ጋሽ በለጠ እየተረጋጋ ብታወራ ደስ ይለኛል። እየተረጋጋ ብታወራ ደስ ይለኛል። እሺ፣ በጣም ጥሩ። ስለዚህ እኔ አያምኑም አላልኩም፣ ያምናሉም አላልኩም። ስለዚህ አላልኩትን እንዳትል። አንተ ነው አያምኑም ያልከኝ። ስለዚህ አላመነ ይፈረድበታል ይላል። ስለዚህ ፍርድ ውስጥ ናቸው ወይ ስል አይ እነሱ እምነትም ጥምቀትም አይመለከታቸውም ብለዋል አልክ። የቱ ጋ ነው እምነትም ጥምቀትም አያስፈልጋቸውም ቢለው ጥቅስ ስጠኝ። እሺ፣ ጥቅስ ልስጥ። እሺ፣ ቆሮንቶስ ላይ ያመነና ያላመነ ባልና ሚስት ያመነችው ያላመነው ቢሆን አትተወው የሚለው ቦታ ላይ ምን ይላል? ጥቅሱን ንገረኝ፣ ጥቅሱን ንገረኝ። ጥቅሱን ንገረኝ። አውጣ ጥቅሱን ንገረኝና በደንብ ጥቅሱን መጀመር በለጠ ጥቅሱን አናቀው ጥቅስ ስጠት በለጠ እኮ አይዞ። እዛ ጋር ምን ይላል? ልጆቻችሁ ቅዱሳን ናቸው ንገረኝ ይላል እኮ ጥቅሱ። አውጣው ጎበዝ። ሊነቃበት ሲል ጥቅስ ንገረኝ ባለ ሊነቃበት ሲል ላውጣልህ። ቆይ ላውጣልህ። አይሺ አውጣ። አይሺ አይዞ አይዞ። ለምን እንደምትወጣው ብራዘር ተረጋጋ። መሬት ነክተህ ብታወጣ ባይብሉን ላምጣው። እሺ አምጣ አምጣ። ሂድ። እሺ ጎበዝ። እሺ እሺ። እኔ ልነግርህ እችላለሁ አክቹዋሊ። እሺ አውጣልኝ፣ ከቻልክ አውጣልኝ። እሺ አንደኛ ቆሮንቶስ ምዕራፍ 7 ነው እያወራሁ ያለው፣ ስለ ጋብቻ የሚያወራው ቦታ እና ጥቅሱ ታጥቅ ምናምን እያልክ ነበር። እኔ እኮ ጴንጤ ነው መጽሐፍ ቅዱስ የሚያውቀው ትላላችሁ፣ ግን ወፍ ጥቅሱ እንኳን ጥቅስ ማወቅ እኮ አይደለም አባቴ።
ጥቅስ ማወቅ አይደለም እሱንም ቢሆን አታውቅም። ይኸውልህ ጥቅሱ የት እንዳለ አታውቀውም፣ ግን ከላይ እስከ ታች እዮብ እንኳን ችግር የለም ጩኸት ብቻ ነው ብዙ አታውቅም። አንተ ስለምታውቅ የምጠቅሰውን ጥቅስ ራሱ አታውቅም። ጥቅሱን እንኳን የት እንዳለ አያውቁም። ከዛ እውቀታቸው ምንድን መገመት እኔ እኮ ነኝ የነገርኩህ። ጋሼ ተረጋጋ። እኔ ነገር እኔ ላውጣልህ ትላለህ? እኔ አዋቂ ነኝ አላልኩም። አንተ ነህ፣ አንተ አልክ። እሱ እንግዲህ ከአንተ አንጻር ሊሆን ይችላል እንደዛ ያልከኝ። እሱን እናንተ ባይብል ስድስት ወር አልሞላችሁ ማንበብ ከጀመረ። ቆይ ቆይ ቆይ፣ ይሄ በለጠ። በስድስት ወር ነው ይሄ ሁሉ መጽሐፍ የበላ ነው። እንግዲህ አንተ አይደለም አንተ ከሌላ መጽሐፎች መመለሳችሁ ነው እናንተ። እሺ ችግር የለውም። ዘርማንዘር ይኸውልህ፣ አይደለም አንተ ዘርማንዘር ክርስትናን ሳያውቅ ክርስቲያኖች ኦርቶዶክሳውያን መጽሐፍ ቅዱስን ያውቃሉ። እሺ ክርስቶስን ሳያምን ክርስትና የለም። እሺ በለጠን አንዴ ቆይ፣ እድሜ ልክህን ተነክረህ እንግዲህ እንወሬበት ነው እያልክ ነው። እድሜ ልክህን ያላስከውን ጥቅስ እኛ በስድስት ወር ምን ያክል ጭንቅላታችን ራሱ እንደሚይዝ አዳምጣው፣ አዳምጥ በለጠ። ጭንቅላት ምን እንደምትጠቀምበት አይደው ነው። አንዴ ተረጋጋ፣ ተረጋጋ እስኪ። ያው በስድስት ወር እኔ በለጥኩ። ጉርምስናችሁን ተው እኮ ነው የምለው። እሺ የምን ስድብ? አንተ እኮ ነው እየተሳደብከ። ይኸው ስድስት ወርህ ጀምረህ እያልከኝ ነው። እኔ በስድስት ወር ግን እኔ በሙሉ ይዤዋለሁ ማለት ነው። አንተ እድሜ ልክ ከሌላ መጽሐፍ የተመለሳችሁ ተውን ነው ብዬ ነው። እሺ ያው ጥቅሱ ራሱ ሳታውቀው ነው። እሺ ከየት ጀምሬ ላንብብልህ? ከየት ጀምሬ ላንብብልህ? ያላመነች የሚለው ያላመነች ባል የሚለው እሺ፣ ላንብብልህ። ለምን ጣም ዝዳዳ ነበረ እኔ ላውጣው ስለ አረ ይሄ ሰውዬ ወደ ታች እስኪ አትበል። ቁጥር አለው እኮ ቁጥር እንዳለውም አታውቅም አይደል? ቁጥሩን ንገረኝ። ወደ ታች በለጠ። እውነት እንደ መዝናኛ ምናምን ነው። እሺ እየቀለድንበት ምናምን እንዳይመስላችሁ። ያው እሱ ስግጥ ያለ ሰው ስለሆነ እንዳመጣጡ መመለስ ያስፈልጋል ከማለት ነው። እሺ እንደ ንቀት ምናምን እንዳትቆጥሩ። ጎረምሶች ናቸው። ምንም ችግር ዋይ ይሄ ሰው ጎረምሳ ምንም አይጠበቅም። እሺ አባታችን፣ ያላመነ ያው መጽሐፉን ብታነብና ይሄው እሱን አንብበው እንትን ብትል ባይዘወይ እድሜ አይደለም መጽሐፍ ብታነብ ትልቅ ያደርግሃል። አንተ አሁን አየህ፣ መጽሐፉን አታነብም ትልቅ ለማለት አንተ አሁን ይከብዳል እውነት ለመናገር። ስለዚህ ዝም ብለህ የግለሰብ የጎረቤት ወሬ ትተህ ቁም ነገር ቃሉ ላይ ያውራ። ቁጥር ንገረኝ እያልኩ ነው እኔ። ምዕራፉን አውጥቼልህ የቱን ኢየሱስ ነው የምትቀበለው? ይሄ ጤነኛ ያልሆነ ሰውዬ በለጠ፣ ከዚህ በኋላ ወደ ሀሳቡ ማትገባ ከሆነ ዝም ብለህ የመንደር ወሬ የምታወራ ከሆነ እታች ትወርዳለህ ማለት ነው። ምክንያቱም በተደጋጋሚ ኢየሱስን ሳያውቁ ትላለህ። ግን ኢየሱስ እንደማታውቅ እዚሁ እናሳያለን። አትቸኩል፣ ግን ትምህርቱ ላይ ብቻ አተኩር እና የጉርምስና ምናምን የምትለውን ደግሞ ብትቶ ጥሩ ነው። እሺ ቤሊ፣ ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትፋታ። ባል ሚስቱን አይተዋት ብዬ የተጋቡት ነገር ግን አይደለውም። ወደ ታች ወረድልኝ፣ ትንሽ ተጋርግልኝ። ሌሎቹንም እኔ ላለው ጌታም አይደለም። ወደ ታች አውርድልኝ። በቃ ይሄ 13 ያላመነ ባል ሂዶ ደረ ያላመነ ባል ያላት ሚስት ብትኖር ወደ ታች ትንሽ አድርግልኝ። ወደ ላይ ሚስት ባሏ ተቀድሳ ወደ ታች ያላመነች ሚስት በባሏ ተቀድሳ አለዚያ ልጆቻቸው እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው አይልም። ከዚህ ጀምር እስኪ ከዚህ ጀምር። እሺ ያላመነ ባል ሚስት ብትኖር ያላት ሚስትም ብትኖር ከእርሷ ጋር ሊቀመጥ ያላመነ ባል። እሺ አንዴ ቆይ። እሺ ትንሽ እኔ ላንብብልህ። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ይላል። ምን ማለት ነው? ያላመነ ባል በሚስቱ ተቀድሷል ምን ማለት ነው? በቃ ያ ጋብቻ ቅዱስ ነው ማለት ነው።
እሺ ታብቻ ቀድስ ነው ማለት ነው ወድጫለ እሺ ይቀርታ ወራታጭ ቆ አንቺ ምሽት ታብቻ ቀድስ ነው ቆይ አንዴ አንዴ ባ እሺ ቆይ አዴ ወደታች እያለህ ነው እንዴ በይልኝ 30 ጊዜ ወደታች አትበለኝ ቆይ አንዴ ይቅርታ አድርግልኝና እሺ እዚህ ጋር ኦርቶዶክስ ባህላችሁን እየገለጻችሁ ነው ችግር የለውም እውነት ነው እውነት እምነታችን እዚህ እያሳየነ ነው መጽሐፉን እንደማታውቅ ነው ድሮ ተሳዳቢ ናችሁ አሁን ችግር የለውም ለና በእናንተ እኮ አልፈርድም ኦሮ ይሄ ሰውዬ ምን ሆኖ ነው ፖለቲካ አትስራ እዚህ ቁጭ ብለህ መመለስ ያለበት የታወቀ ነው ምን ፖለቲካ አለ እሺ የታወቀ ነው አንተ ያው ትምህርትም ስድብ ስለሚመስላችሁ ለዛ ነው ተረጋጋ ላንተ ብር ካልተሰጠ ቆይ ቆይ አንዴ አዳምጥና አንድ አዳምጥ ተደርባ አታውራ ፕሮች ኦኬ ቤታቸውን ከፍተው ክርስቶስም ሲሰደብ የግል የሆነ የሆኑ የተወሰኑ ሰዎች ማዳኝ ለተወሰኑ ሰዎች ቀድሞ ተወሰኖባቸው ነው የሚሉትም አንድ ላይ ተሰባስበው ብር ስካለ ድረስ ይስማማሉ ኦኬ ብር ሲጠፋ ነው እነሱ ስድብ የሚመስላቸው አንተ ክርስቶስ ምሳሳም ነው ወይ በለጠ ሚዩት አድርግ የመጨረሻ እድል አፍን ከከፈት ከዛ እታች ነው ማስወርደ እሺ ያጋንንት ትምህርት የምትባባሉ ተርስ በርስ መመለስ ያቅት እንዲናችሁ ይያልክ ፖለቲካ ለመስራት አትሞክር አሁን ተመልሰ ግባና አንዴ የጠቀስከው ጥቅስ ምን ያክል እንደማታቀው ላሳይ መጽሐፍ ቅዱስን አታቅም ትንከባለላለ እንደጉድ ና በለጠ ላክ አሁን ዮሐዴ ዋዬ ታተንሽ ድምጽ ስለነበረ ነው ሚዩት ያረኩት ከተል በቃ ያልከባ እሺ ኦኬ በለጠ ይኸውልህ ጠቅስሃል ተረጋጋና እዚህ ምዛም ታትረግጥ የምትጠየቀውን መልስ ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተው ያላመነ ባል በሚስቱ ተቀድሷልና ምን ማለት ነው ይሄን ይጠይቁ ጋብቻቸው ቅዱስ ነው ማለት በሚስቱ ተቀድሷልና ነው የሚለው እንጂ ጋብቻቸው ቅዱስ ነው አይደለም የሚለው በሚስቱ ተቀድሷል ማለት እሱ ባያምንም ችግር የለውም ይድናል ማለት ነው አይደለም ታዲያ ምን ማለት ነው በሚስቱ ተቀድሷልና ምን ማለት ነው በሚስቱ ጋብቻው ነው ቅዱስ የሆነው ከታች ግን አንቺ ባልሽን ታዲያ ስለ ጋብቻው አይደለም በሚስቱ ያው ባል በሚስቱ ተቀድሷል ነው የሚለው ጋብቻው አይደለም ስለ ጋብቻው አይደለም ብራዘር ባል በሚስቱ ተቀድሷልና ምን ማለት ነው ተቀድሷል ማለት ነው ስለ ጋብቻ ነው ምን ማለት ነው ተቀድሷል ማለት ጋብቻው የተቀደሰ ነው ማለት ነው ስለ ጋብቻው አይደለም በሚስቱ ያላመነ ባል በአዳምጥ ያላመነ ባል በሚስቱ ተቀድሷልና የሚለው ማን ነው ተቀድሷልና የሚለው ባሉ በሚስቱ ክርስቲያን ስለሆነች ባል በሚስቱ በጣም ጥሩ በሚስቱ ተቀድሷል ምን ማለት ነው አሁን ባልየው ስለ ጋብቻው ነው ያወራ ያለው ጋብቻው ቅዱስ ነው ማለት ነው ያላመነ ባል በሚስቱ ተቀድሷል ነው ያለ ያለው ባልየው ተቀድሷል ያለ ነው እኮ አልከኛው ባሉ ነው የተቀደሰው ምን ማለት ነው ባሉ ተቀድሷል ማለት ስለ ጋብቻው ተቀድሷል ምን ማለት ነው ባሉ ባልየው ተቀድሷል ምን ማለት ነው ውስጥ ጋብቻው ውስጥ ያለው ዝሙት አይደለም ያለ ነው ኦኬ ስለዚህ ከሌላ እምነት ጋር ብታደርግ ግንኙነት ብታደርግ ችግር የለውም ማለት ነው ኖ አንዱ ካመነ በመሃል ነው ይሄ እንትኑ ኮንሴፕቱ ይባላል አንዱ በመሃል ካመነ ነው የሚያወራው በመሃል ካመነ ከሁለቱም አህዛብ ኖሮ ከዛ ከሁለቱም አንዱ ቢያምን ስለዚህ አይለያት ወይም ደግሞ አብሮ ለመቀመጥ ቢፈልግ አትፍታው ነው ወይም አትፍታው ወይም አይፍታት ነው አይደል ሐሳቡ ለምን ሚስት በባሉ ተቀድሳለችና ወይም ባል በሚስቱ ተቀድሷልና ይላል ይሄ ማለት ሳያምኑ ድነዋል ማለት ነው አይደለም ምን ማለት ነው ታዲያ
ጋብቻው ቅዱስ ነው ማለት ነው። የሚያደርጉት ነገር ሁሉ ጋብቻው ቅዱስ ነው። ምን ማለት ነው? ጋብቻው ቅዱስ ነው ማለት ምን ማለት ነው? መኝታውም ንጹህ ነው ማለት ነው። መኝታው እኮ ትክክል፣ መኝታው ራሱ ንጹህ ነው ምን ማለት ነው? አለበለዚያ የማመንዘር እንትን ነው የሚሆነው አይደል? ማለት ማመንዘር ማለት ከጋብቻ ውጭ አሁን ወይ ከአዛብ ጋር ወይ ካላመነ ሰው ጋር ሰው ቢያደር እንደዛ አይነት ነገር ቢያደርግ የተቀደሰ አይደለም። ትክክል። ሲጀመር እንደዛ ማድረግ የኛው ግን ጋብቻው ስለሌላቸው ማለት ነው። ኦኬ፣ ስለዚህ ጋብቻው ቅዱስ ነው። እሺ፣ ያላመነች ሚስት በባሏ ተቀድሳለች ይልና አለዚያ ልጆቻችሁ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው ይላል። እሺ፣ ምን ማለት ነው የተቀደሱ ናቸው ልጆች ማለት? እዚህ ጋር ይዤ የመጣሁት ለምንድን ነው የቅድሙን ጥቅስ ህጻናት ወደ እኔ ይመጡ ልጆቹ የተቀደሱ ናቸው ምን ማለት ነው? ቆይ ልጆቹ የተቀደሱ ናቸው ምን ማለት ነው? የተነሳ ከመውለዳቸው የተነሳ አይፈረድባቸውም የሚለው ነው። ወደዚህ የመጣ ነው እኮ አይደል? የቱ ጋር ነው አይፈረድባቸውም? እዚህ ጋር ተቀድሰዋልና የሚለው ይድናል። ቆይ ጋሽ በለጠ ሄርሜኔቲክስ አፈታት እንኳን እንደ እዚህ ጋር እና እዚህ ጋር ያሉትን ቃላቶችን እንዴት አድርገ እንደምትፈታ ተመልከቱ። እዚህ ጋር ለዛ ነው ደጋግሜ ድነዋል ማለት ነው ወይ ብዬ ስጠይቅ አይደለም ብለኛል። ብራዘር እዚህ መጥቶ ስለ መዳን እንዴት ነው የምታወራው? እዚህ ጋር ተቀድሷል ባልየው ራሱ ስለዚህ ይድናል ማለት ነው ጋሽ በለጠ? እሺ፣ ከተለያዩ ክርስቲያን ካልሆኑ ልጆቹ የተረገሙ ናቸው ማለት ምንድን ነው መረገም? የተረገሙ ናቸው አይደለም የሚለው እርኩሳን ናቸው ነው የሚለው። ምን ማለት ነው እርኩስ ናቸው ነው የሚለው? አጠይቀኝ፣ ምን ማለት ነው? እነርሱ ግን የተቀደሱ ናቸው አይልም። እንደዛ አይደለም የሚለው እንደዛ አይደለም የሚለው። አለዚያ ልጆቻቸው እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው ነው የሚለው። ምን ማለት ነው የተቀደሱ ናቸው? በቃ ልጆቹ ቅዱሳን ናቸው ማለት ነው። ልጆች ቀድም እኮ ያመጣ ነው እዚህ፣ ልጆች አይፈረድባቸውም የሚለው ቅዱሳን ናቸው ማለት ነው። ቅዱሳን ናቸው ማለት ነው። አዎ፣ ልጆቹ ከአንደኛው ከአመነው እዚህ ጋር ባልየዋ ቅዱስ ነው ማለት ነው። ባልየዋ ቅዱስ ነው ማለት ነው። እዚህ ጋር ካመነው ካመነው ወገን የተነሳ የት ካመነው የተነሳ ቆይ ካመነችው የተነሳ እኮ ነው ባልየውም የተቀደሰ ነው ተቀድሷል የሚለው የባልየው ካመነችው የተነሳ ስለዚህ ባሏም ጻድቅ ነው። ከጋብቻው አንጻር ነው የተነገረው። የልጆቹ ግን ከጋብቻው አንዴ አዳምጥ፣ ከጋብቻው አንጻር አይደለም የተ ከሚስቱ የተነሳ ባል ተቀድሷል ነው የሚለው። ስለዚህ እነዚህም ከሚስትየው ከእናታቸው የተነሳ ተቀድሷል ነው። እሺ ስማኝ፣ አሁን የባልየው አብረው ለመኖር ብትስማማ ያላመነም ቢሆን አብራው ትኑር አለ። ለምን ቅዱስ ጋብቻ የሚሆነው ባመነችው ምክንያት በእሷ ምክንያት ነው የሚለው። ስለ ልጆቹ ግን አይደለም፣ እንደዛ ልጆቻቸው ቅዱስ ስለሆኑ ቅዱሳን ናቸው። ቆይ ጋብቻው ከእርሷ የተነሳ ቅዱስ ይሆናል አይደለም የሚለው። ያላመነ ባል በሚስቱ ነው፣ ያላመነው ባል በማን በሚስቱ ተቀድሷልና ነው የሚለው። ባልየው ነው አይደለ በሚስቱ የተቀደሰው። እሺ ማል አይደለ ባልየው በማን ተቀድሷል? ከጋብቻ ትበል 30 ጊዜ ምን አይነት ሰው ነው? በፈጣሪ ጋብቻ የሚል አምጣ ካንተ እሺ፣ አምጣ። ጋብቻ ከሆነ ጋብቻው ከእሷ የተነሳ ተቀድሷል። ምንድን ነው ያመነ ባል ያለችው ሚስት ካላመነ ጋር ያለ ስለ ጋብቻ ነው እንደሚያወራው? ስለ ጋብቻ አይደለም። ባል ጋብቻ ቅዱስ ይሆናል በሚስቱ አይደለም፣ ጋብቻው አይደለም። ባልየው ባል በማን ነው ተቀድሷል የሚለው? ጋብቻ በሚስቱ ወይስ ባል በሚስቱ ነው የሚለው? እዚህ እኮ ታዲያ ጋብቻው አይፍረስ አይለያይ ያለ እኮ ነው። ማን ነው በሚስቱ የተቀደሰው? እስኪ እዚህ ጋር ማን ነው በሚስቱ የተቀደሰው? አመነችው ሚስቱ ማለት ነው። ጎበዝ ጋሽ በለጠ። ስለዚህ ባል በሚስቱ ተቀድሷል ማለት ጸድቋል ማለት ነው። ያው ያላመነ ባል በሚስቱ ተቀድሷልና ይላል። ያው ባልየው በማን በሚስቱ ተቀድሷልና ይላል። ስለዚህ ባልየው ጸድቋል ማለት ነው። ባያምንም ስለ ጋብቻው ቅዱስነት ነው፣ ስለ መጽደቅ አይደለም። ስለ ባልየው ነው ይሄ ጋብቻ ይላል። 30 ጊዜ ጤነኛ አይደለም አንተ። የቱ ጋ ነው ጋብቻ? ባልየው በሚስቱ ተቀድሷል ነው የሚለው። ምን ሆነ ነው አትተው ማለት ምንድን ነው? ከላይ አታነበውም እንዴ? ሊኖር ቢስማማ አትተው። እሺ በለጠ፣ ትርጉሙ ምንም ስለማታውቀው አንዴ ላስረዳ ምን ማለት እንደሆነ በቅንነት። ምንም ስለማታውቀው ክፍሉን ዝም ብለህ ጠቀስከው እንጂ
ترجمه سلام ما تاكو ني زك بيي ما ساي ميوت ارغان ميوت ارغان ميوت ارغو كوكس ايشي يالامن بال بميستو تقدسوالنا يالامنچ ميست ببالوا تقدسالچ يلا ازي غا ياورا يالو بال بميست ميست دمو ببال مقدس نو ييتناغر يالو من مالت نو አለዚያ ልጆቻችሁ ርኩሳናችሁ አሁን ግን የተቀደሱ ናችሁ ይላል ምን ማለት ነው ሐዋርያ ቅዱስ ጳውሎስ ስለምንድን ነው ያወራ ያለው የሚለውን እንግለጽ አለ ለመማማር ማለት ነው ምክንያቱም ምንም ስለማያውቀው ልጅ እዚህ ጋር እየተናገረ ያለው ምንድነው ያላመነ ባል ያለችው አንድ አዋቂው እሺ ንገረኝ አዋቂው ንገረኝ አበለጠ ካሁን በኋላ ከከፈትክ ማለት ነው ከዚህ ቤት ብቻ ሳይሆን ከቲክቶክ ብሎክ እንዳላረክ እሺ አርፈ ተማር ማታቀውን ተክሳ ከመጥክስ እሺ ያላመነ ባል በሚስቱ ተቀድሷል ያላመነች ሚስት በባሏ ተቀድሳለች ኦኬ አለዚያ ልጆቻቸው ርኩሳናቸው አሁን ግን የተቀደሱ ናቸው ያለ ያለው ምክንያቱም ሚስቱ ቶሎ አትፍታ ምክንያቱ ከሷ የተነሳ ምን ስለሚሆን ባልየው ራሱ ወደ ማመን ሊመጣ ስለሚችል ኦኬ ወደ ማመን ሊመጣ ስለሚችል ከማመኑ የተነሳ ወይም ደግሞ ወደ እምነት ከመጣ ደግሞ የተቀደሰ ይሆናል በሷ ሊቀደስ ይችላል በሷ ወደ ክርስትና ወደ እምነት ሊመጣ ይችላልና ማለት ስለዚህ የሚወልዳቸው ልጆች ያመኑ ወይም ደግሞ እምነት ያላቸው ይሆናሉ እያለ ነው የማያምን ግን ቢለይ ይለይ ይላል እዛው ዝቅ ብሎ ምንድነው የሚለው ባልየው ራሱ የማያምን ከሆነ ግን ባለማመኑ የሚጸና ከሆነ ግን ምን ይላል ቢለይ ይለይ ኦኬ እንቢ ብሎ ባለማመኑ የሚጸና ከሆነ ግን መለየት ይችላል መለየት አለበት ኦኬ ወንድም ቢሆን ወይ ምን አቶ በለጠ ለምንድን ነው 30 ጊዜ የምትገባው ምን ታውቁ ነው ጋር ሚውት አድርግ እንዴ ጤነኛ አይደለም እንዴ አንተ እዚህ ጋር ያወራ ያለው ባልየው ራሱ ባያምን ችግር የለውም እንዴ ባለማመኑ ጸንቶ ቢኖርም ከዛ በኋላ ከሚስቱ ጋር ይቀጥሉ አንቺም በሃይማኖትሽ እኔም በሃይማኖቴ ይያሉ ይኑሩ ምክንያቱም በሷ የተነሳ ተቀድሷል ያለ አይደለም ታዲያ ምንድነው ያላመነ ባል ካላት በሚስቱ ተቀድሷልና ሲል በሚስቱ ማመን ወደ ማመን ሊመጣ ስለሚች በሚስቱ እምነት ወደ ማመን ሊመጣ ስለሚች ያላመነችም ሚስት በባሏ ተቀድሳለች ያላመነ ባሏ ቢያምን እሱ ባሏ ሳምኑ ወደ ማመን ሊያመጣ ስለሚችል ማለት አለዚያ ግን አለ አለዚያ ግን ምን ማለት ነው ወይም ባልየው ወይም ሚስትየው በአለም አመናቸው ጸንተው ቢኖሩ ግን ምን ልጆቻቸው ርኩሳናቸው ይላል ምን ማለት ነው ሁለቱም የተለያየ እምነት ቢኖራቸው ልጁ ራሱ ወደ ርኩሰት ሊወስደው ይችላል ማለት ያላመነ ባል ከሆነ ልጁ ራሱ ወደ ምን ሊወስደው ይችላል ወደ አለም አመን ይወስደዋል ማለት ወደ ርኩሰት ይወስደዋል ማለት ነገር ግን አሁን ግን ሲል ሁለቱም ወደ ማመን ወደ ቅድስና ከመጡ ባልና ሚስት ግን ባሎቻቸው ልጆቻቸው ራስ ምን ይሆናሉ የተቀደሱ ናቸው ስለዚህ ወደ ቅድስና ወደ ማመን ይመጣሉ ማለት አይ አይ አላምንም ብሎ ቢጸናስ ይለያል ማለት ባልም ቢሆን አላምንም ካለ በቃ ይለያል ምክንያቱም ልጆቹ ራሱ ወደ አለማመን ስለሚወስዳቸው እዚህ ይሄን ነው እየተናገረ ያለው እንጂ ኖርማሊ መጠመቅ ማመንም አይጠበቅባቸውም ህፃናት ይያለ አይደለም ክፍሉ ነው ባጭሩ በለጠ ያዴ ተከክለ አይደለም ትርጉመ እሺ የማያምን ግን ቢለይ ይለይ ምን ማለት ነው እሺ ደሞ ላብራራ አንድ ደቂቃ ተሰጠኛል እሺ ቀጥል ትንሽ እኔ ውቀት የለኝም ግን ዝም ብዬ የመሰለኝ ነው ይቋል አውራሽ አለማወቅህን ማመን ትልቅነት ነው ለወደ ማወቅ አንድ ደረጃ እንድትሄድ ስለሚያደርግ ያው እናውቃለን ይያላችሁ አለቃችሁ ኮዳጂ ምንድን ያልከው በለጠ ምን ይያላችሁ ነው ያልከው እናውቃለን ይያላችሁ አለቃችሁ ኦ ነው አልሰማሁትም ነበር በልሽ ታች ውረድ በቃ ዮባ ይሰማል ይቅርታ አዎ ይሰማል የተነሳው ሐሳብ ላይ ሐሳብ አለ አይ ቀደም ያው ስለወጣው በሆነ ጉዳይ በሱ ጉዳይ ትንሽ ተው አውርተን መቀጠል እንችላለን
ምናልባት አኬ በተነሳው ጉዳይ ላይ ቀጥሉ። ዮባ በተነሳው ያንን ጨርሰን ዘግተናል። አሁን በተነሳው ላይ ዮባ ፖድ ሰምታል የተነሳውን ሐሳብ አሁን የገቡትን መሀል ላይ እየሰማ አኬ ስማ አኬ እንዳሰማ ገደል ለሚከተ እሱን ይዘ ምናምን አይዞ ምናምን ሲል እውነት እንዳይመስለን። እሺ ወደ ሐሳቡ ልምጣ ቀጥል። አዎ አዮባ ወጥቼ ያው ሰዎች ሼር አድርገውልኝ ስገባ አንዳንድ ሐሳቦችን ሰምቼ ነበርና ምናልባት ከፈቀዳችሁልኝ ሐሳብ ብሰጥና ያው እንዲያርግ ብላችሁ የነገራችሁም ነገር አለ። እኔ ደግሞ ሐሳቤን ገልጬ ምናልባት መስተካከል ያለበትን ማውራት ከተቻለ ብዬ ነው። መጀመሪያ ቀድም ካልከን የተለየ ነገር የምትለው ነገር አለ? ከቀድሙ የተለየ ነገር ካለ በል። ኦኬ እሺ። አንደኛ ምናልባት እንዳልኳችሁ ቀድም ካልቪን የሚባለውን ወይም ደግሞ ማለት አይሰማም ድምጽ። እሺ ተመልሻለሁ። አይሰማም ድምጽ መሰለኝ። እሺ አሁንስ ኔትወርክ ነው መሰለኝ። እና ኮሜንት ላይ በቃ ምንም እሺ ምንም ነገር አትጻፉ። አሁን ይሰማል? ይሰማል። አዎ ቀጥል። እሺ እሺ። ስልክ ገብቶብኝ ነው ይቅርታ። ሶ የኔን ሐሳብ ክሊር ለማድረግ ያው አንዳንድ ነገር ሲባልም ስለሰማው ነው እና አንድ ኦኬ አይ ቲንክ ስልክ ገባበት አሁን መሰለኝ። በለጠን የሆነ ነገር ስነበብሽ ተመልሻለሁ። አቁም ያለ ይቅርታ። ኦኬ ኦኬ እሺ ይቅርታ። ይሰማል አይደል? ኦኬ እሺ። ካልቪን የሚለው ላይ እሺ እሺ ካልቪን የሚለው ላይ ለምሳሌ ለማውራት ሲሞከር ምናልባት በዛ ጉዳይ ላይ አንደኛ እኔ መስማት ያልፈለኩበት ምክንያት ካልቪን የሚባል ሰው ከመጽሐፍ ቅዱስ ያየውን ቪው ያስቀመጠው ነገር አለ። ስለዚህ የካልቪን እይታ ከመጽሐፍ ቅዱስ አንጻር ነው የሚወራው እና እዛ ጋር መረዳት ያለባችሁ እኔ ካልቪን ምን ይላል ምናምን ሳይሆን መጀመሪያ ማወቅ የፈለግኩት ከመጽሐፍ ቅዱስ ለመረዳት ስለነበር ነው ያን መስማት ያልፈለግኩት። እና ሌላ ደግሞ ምንድን ነው አሁን ለምሳሌ በውስጥም በጣም ብዙ ሚሴጅ ማለት ከእናንተም ጥሩ ወንድሞች የሚመክሩኝ አሉ፣ እንደዚህ ብታደረግ መልካም ነበር፣ እዚህ ጋር ተሳስተሃል ያሉኝ አሉ። ምክራቸውን እቀበላሉ። በዛው ልክ ደግሞ እባብነ፣ መርዝነ፣ የሰይጣን ፈረስ ምናምን የሚባል አይነት ስድብ በውስጥ ሲደርስ ነበርና ምናልባት እኔ ወንጌል አማኝ ነኝ፣ አኬ ጋር ስመጣ ሰዎች ጳውሎስ መጠየቅ አለብህ ግባ ተብዬ ነው የጠየቅኩት። በውስጥ ስለሚያወሩኝ እነጋ አዲሳም ስለሚያስተምሩኝ ዩሃድም የሆነ ጊዜ አውርተን ነበር። ሶ ጠይቅ አኬ ገብቷል ፕሮቴስታንቶችን እየጠራ ነው ተባልኩኝ። ሶ ገባሁኝ፣ ጠየቅኩኝ። የጠየቅኩትን ብቻ መልስ ሰጠኝ፣ ቴንኪዩ ብዬ ወጣሁኝ። እኔ ወንጌል አማኝ ነው፣ ይህም መረዳት አለባችሁ። ከዛ ከወጣው በኋላ ምንም አይነት አኬ እንደዚህ ብሏል፣ እንደዚህ ናቸው ኦርቶዶክሶች፣ እንደዚህ ናቸው ምንም አላልኩም። እኔ የሰጣችሁኝን ሀሳብ ተቀብዬ ኦኬ ምን ይላል የሚለውን በውስጥም እየጠየቅኩ እየተማርኩ ነው ያለሁት። ስለዚህ እንደዚህ አይነት ስም ለምንድን ነው የሚሰጠው? ቅድም ደግሞ
راسل لماس أوقع نو منامن هني نا تيجي تبيجي ني تيجي كود هني منم من دت أوقع منم مفعل قوم نعكر إلا سوون دزينت سمبايست إن دال متى ميادر جنعكر مالت سو لما مر متو إن داي متى ميجا فانعكر سلازي هي لكايد اللهم أنا يوم كدرسان أنصار مني لال እንደዚህ ይላል በያልቲክ ምክንያቱም መጽሐፍ ቅዱስ ካወቀ በኋላ ድርሳን ምን ይላል የሚለውን ደግሞ አመረምራሉ ከመጽሐፍ ቅዱስ አንጻር አይቼ ማለት ነው ስለዚህ ይሄን በቀንነት ብትረዱ መልካም ነው በጣም አጸያፊ ነገር ነው እየተነገረኛል በዛው ልክ ደግሞ ምነግራችሁ መልካም ወንድሞች መልካም እህቶች አሉ በቀንነት የሚናገሩ ማለት ነው ስለዚህ ይቅርታና ፖል ይቅርታና እነ ዮብ እነ እንትና አቡ ሁሉም ሰው ከኦርቶዶክሳውያን ካንተ ቤት ተናንተና ከገቡ ከወጡ በኋላ ኤርሚያስ ገደል ይዞ ሲያነብ ለምንድን ነው ያስቆምከው? ወንድሜ እሱ ያወራው የኦርቶዶክስ ገደል ነው ይሄ። አዎ ለምንድን ነው አሁን ታዲያ ሌላ ነገር ይያልከን ያለው አሁን ስለ ገደል አነሳህ አይደለ? ገደል ይያልክ ተናንተና ኤርሚያስ ገደል ይዞ ሲያወራ ለምንድን ነው ያላስቆምከው? ምክንያቱ መጽሐፍ ቅዱስን ነው ማወቅ የምትፈልገው አንተ አይደል? ገድሉ ምን ይሰራላል? ኖ ኤርሚያስ ኦርቶዶክሶች ክርስቲያን አይደል? እኔ ምን ብላችሁ ነው ራስህን ብለው ያሰጣለህ? አይደል? ለራስህ እንኳን አትታመንም ፖል። ቆይ አንዴ ሐሳቤን እኔን ያስወጡኝ እኔን ያስወጣኝ ኤርሚያስ ምን ብሎ ነው? ከርስ ውጪ ነው ብሎ ነው አይደል? ያንተ ርስ ምንድን ነበር? ክርስቲያን እና መናፍቅ ማን ነው? እኔ ጠየቅኩት ምንድነው? ኢየሱስ ለዓለም ይሞት ሞተ የሚል ነው ወይስ ኢየሱስ ለዓለም አልሞተም የሚል ነው ክርስቲያን ብዬ ነው ጠየቅኩት። ኢየሱስ ላይ የጠየቅኩትን ጥያቄ መጽሐፍ ቅዱስ አይደለም ምንድነው ርሱ አይደለም ብሎ ሲያስወጣኝ እኔ ከወጣ በኋላ ገድል ሲያነብ ግን ምንም አይደለም ላልተ አንደበት ላይ አስተውቃለሁ እኔ ሽንገላ አሉት ንገረ አንተ ጎበዝ ነህ ምናምን ብዬ ላታልል አልፈልግም አንደበትህም ላይ ይታገልሃል ፖል ይወለ ወዳጄ ኖ የፈለጋችሁት መንገድ ሰጡኝ ይዮባ እኔ ማንንም ነኝ አንዴ እኔ ለእንደዚህ አንዴ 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 ቆይ ቆይ ፖል አንዴ እኔ እኮ ግድ ሰጥቶኝ አይደለም ቆይ ለመንገድ አይደለም አንዴ አንዴ እኔም ግድ ሰጥቶኝ አይደለም ፕሮቴስታንቶች በገባው ቁጥር ይሰድቡኛል በስድብ ከሆነ እኔ ብሳደብ ወይንም ደግሞ ስድብ ልክ ነው ይያልኩ አይደለም ብናገር የቆመን ሰው ነው አሁን ያለን ሰው ሲሳሳት ያየውትን ሰው የማያውቁትን ቅዱስ አውቆ አንስቶ በማቃለል ከፕሮቴስታንት በላይ ማንንም የለም ጸያፍ ስድብ በመናገር ከየት ነው የሚያመነጩት እስኪባል ድረስ ፕሮቴስታንት ተሳዳቢ ነው ቅዱሳንን ማዋረድ የፕሮቴስታንት ዋንኛነት ተቀዳሚ ስራ ነው ጳጳሳትን መሳደብ የፕሮቴስታንት ስራ ነው አልፎ ተርፎ የራሳቸውን እንትናቸውን የሚሳደቡ ራሱ ራሳቸው ናቸው ያንን ስለማናቀ አይደለም አንተ ተሰደብኳል አዎ ተሰደበ ሊሆን ይችላል ቅዱሳንም የሚሰደቡት ግን ደግሞ በፕሮቴስታንት ነው ኢየሱስም የሚሰደበው በፕሮቴስታንት ውስጥ ባሉ ሰዎች ኢየሱስ ሰይጣንዋል የሚል ፓስተር ይዘ ኦርቶዶክሳውያን የሆኑ ሰዎች ስለሰደቡ እሱን ለማጋጋል ከሆነ የምትሞክረው ከፕሮቴስታንት በላይ ተሳዳቢ እንደሌለ ለነገር ወዳል ሲቀጥል ርዕሱ ጠብቅ አላወያየህም ፕላስ ደግሞ እኔ የጠየቅኩት ጥያቄ አንተ እንደው ለህሊና ያላችሁ ፍረዱ እኔን አገር ጥያቄ ነው ጠይቀኝ አገር ጥያቄ ሲጠይቀኝ ማንንም ምንም አላለም በቃ አላለም ራስ አይደለም አላለም ምንም አላለም እኔ ግን ሁለት ጥያቄ ነው ጠየቅኩት ሁለት ጥያቄ ሲጠይቅ ውይይታችን ላይ አልነበረ ድንገት የገባ ሰውዬ አስወጣሃለሁ ብሎ ሲፎክር ፖል ምንም ልትናገር አልደፈርክም አንተን ብዬ እንጂ ቀለም ወርቅም ብዬ አልመጣሁም የቤቱ ኃላፊ አንተ ኮንክ አንተን ድምጽን መስማት ነበርብኝ ግን አልተናገርክ አስወጣህ አለኝ አስወጣኝ እኔ ተጠይቄ እኔ የመጠየቅ መብቴን ግን እንዲከበርልኝ አላረክ ከዛን ግን ወጣ እሱ እንዲሆነልኝ አርጎልኝ አዝሎ ለምን አይዞርም ምን አገባኝ እኔ እኮ ተዋይ ነኝ ልዋይ ነኝ የገባሁት እምነቴን ነው የተጠየቅኩት እምነቴን ያስረዳሁት እምነቱን ስጠይቀው ምን ቤትናችሁና ነው እናንተ ገብታችሁም ታስቆሙት ይሄን ደግሞ ፌር ለማስመሰል ደግሞ የሆነ መጋጋት ምናምን አዚህ ጻን የለም ማንንም አይታለልም እና ደግሞ
ፖል እንዲህ ነው የሚለው ሲጀመር ምንም አሁን ይቅርታ አድርግልኝና ራሴም አይደለህም አንተ ትምርቴ ላስተላልፍ ነው የገባሁት ትምርቴ ላስተላልፍ ስገባ ግን የገባውበት ቤት ሰው ትንሽ እንኳን የሆነ ሐላፊነት የሚሰማው ወይንም መካከለኛ መሆን የሚችል ሰው ቢሆን መኛለው አይደለም ብሎ ስራውን ቢሰራም ችግር የለብኝም ነኝ ይያለ ሲያስመስል ግን እሱ አይመቸኝ እሱን ቃወማል ኤርሚያስ ቤት ብገባ በዚህ ልክ ላላውራ ይችላል ምክንያቱም ከጅምሩም እንዲነኝ ብሎ አይልም በቃ ማነቱን እናቀዋለ አንተ ግን መተምታስመስለው ሌላ ነው ቤትም ይሰራው ሌላ እና እኔ እንደዚህ አይነት ማስመሰል ስለማይመቸኝ ወነቱ እኔ ቢያለ ይሄ ነው እሺ ምን ብዬ ነው ያስመሰልኩት እስኪ ለምሳሌ ጥሩ ለምሳሌ እኔ እሱን ስጠይቀው ራሱ አይደለም የተባልኩት አይደለ አው ካልቪን አማን ሻሎም ምናም ሲባል ካልቪን ራሱ እጪ ነው የጠየቁት ለዓለም ሞታል ለዓለም የሚለው ስለ አማን ሻሎም ካልቪን ለምሳሌ አምናል ተብሎ ነው የጠየቀው እሺ ያ ማን ነው ከኔ በፊት የነበረው ኦርቶዶክሱን አንተ ስትጠመቅ ህፃን ነበር ካላመንክም ተብሎ አላደ ያመነ የተጠመቀ ይድናል ብሎ ይመስላል አይደለም ጥያቄው ተብሎ አላደለኝ ስለ ግሉ ተጠይቋል ወይስ አልተጠየቀም ልጅ ስለ ጥምቀትና ስለ ጠቅሶ እኮ ነው የቀጠ ኦድ ስለ ግለሰቡ ስለ ልጁ አንተ ስታምን ተብሎ ስለ ግለሰቡ ተጠይቋል ወይስ አልተጠየቀም አልገባኝ ገዛኸኝ ነው ግዛቸው የሚባለው ሰው አንተ ስትጠመቅ ልጅ ነበርክ ብሎ ግለሰቡን ራሱ ፐርሰናል ጥያቄ አልጠየቀውታል ወይስ አልጠየቀውም ስትጠመቅ ፐርሰናል ጉዳዩን ጠይቆታል ወይስ አልጠየቀውም አንተ ስትጠመቅ ብሎ የግሉን ጠይቆታል ወይስ አልጠየቀውም እኔ በነበርኩ ሰዓት ያለው የተጠመቀ ማን ነው ያመነ የተጠመቀ ይድናል ሲለው አንተ የተጠመቀው መቼ ነው ብሎ ጠየቀው በጣም ጥሩ ስለ ግሉ ጠይቆታል አይደል አው ማለት የሁሉም ኦርቶዶክስ ስለ ግል መጠየቁን ብቻ ያዝልኝ ሌላውን ተው ስለ ግል ከተጠየቀ እኔም ስለ ግል ካነሳው ፌር ነው ማለት እሱን ተው ስላላልከው እኔም ሳነሳ ፌር ነው ምክንያቱም ከኔ በፊት የግለሰብ ጉዳይ ተጠይቋል አይደለም አማን ሻሉ ማለት ወይ ሁለተኛው ጉዳይ አማን ሻሉ መኖሩን አይደለም ያነሳው ትንሽ ሲጀመር እንደ ምሳሌ ወንጌላውያን በሚለው ውስጥ እሱ ወንጌላዊ ነው ብለህ ከተከራከረ ነበር መጀመሪያ ሙለታ ወንጌላዊ ነው አልከኝ አይደለ ምንድነው ብየስጠይቅ ወንጌላዊ ነው ካልከው አማንም ወንጌላዊ ነው ግን ካልቪን አይደለም ወንጌላዊን ውስጥ ስላሉ ትምርት አነሳው አይ ካልቪን አይደለም ማን ነው ካልቪን ያለው ነው ሙለታውን ካልቪን አይደለም ካልቪን ማለት ሊሆን አይችልም ካልቪኒስት ነው እንጂ ሊሆን የሚችለው ካልቪን እኮ ሰውየው አይደለም ነው ሙለታ ኦኬ በጣም ጥሩ ሮም የቀደሙን ቪዲዮ አሰሚ ሚዩት አርግና አዳምጥ ሮም አንድ ያውጪውና ካስ ፕሪደስቲኔሽን አማኝ መሆኑን ራሱ የተናገረውን አሰሚ አንዴ ስማ ቀጥሮ ነው እኔ ሐሳቤን ካልገለጥኩ ማለት አንዴ ጣብቅ ታገሰን አንዴ 2 ደቂቃ 3 ደቂቃ አቋቁም እኔ እኮ ፖለቲካል ሰራ ምናስ እኔ ነው እየጠየቅኩ ያለሁት ይዮባ ግለጥ እሺ ይሄው በቃ ግለጥ እሺ እስከዛ ሮም ታዘጋጃለች አንተ ግለጥ ጌታ ክርስቲያን ይባላል ፈቅዶልሃል አውራ ፈቅዶልሃል ባትወርድ ጥሩ ነው ፈቅዶልሃል አውራ ሮም አንዴ ሮሚ አንዴ ፖንቀጥ ማለት እዩላችሁ ቪዲዮ እንደዚህ ያረጋችሁ ምናን ባታዋሩኝ ለምትማክሩኝ ልሰማ ይችላል በእንደዚህ አይነት መንገድ ግን ስለ ሰዎች ያመጣችሁ በማላቀው ነገር ግን ልጠይቁኝ አይገባም ግን ለምን እንደዚህ ያረክ ለሚለው ግን መልስ መስጠት ይችላል ካላውክ ታዲያ እሱ እንደዚህ አይደለም ብለ ለምን ትናገራለ? ኖ ካልቪኒስት እንደሆነ ለኔ አልነገረኝም ሶ ለኔ ነገረኝ ለእናንተ ነገረኝ እኔ ደግሞ የተናገረውን ላሰማስል አይ ቪዲዮ እንዲያረጋጩ ባታናግሩኝ አልክ ካላውክ
አለማወቅን ይዘህ ትቀመጣለህ። ስለ ሰው መናገሩን ትተህ ይቅርታና አይ ራሱ የተናገረበትን ላሰማ ስል መቃወም የለብህም ማለት ነው። ስለዚህ ሚውት አደረግና ሮም ስለ ራሱ ሙለታ የተናገረውን ትሰማለህ ማለት ነው። አራት ነጥብ እዮባይ ቃለ ሕይወት ማለት ካልቪኒስት መሆኑን አያውቅም ልበል ወይንስ ረስቶት ነው? ነግሮሃል ትናንትናም ቃለ ሕይወት ነኝ ብሎ? አዎ እንደዚህ አይነት ዲፕ እውቀት የለኝም አልኩኝ እኮ። ስለዚህ ከራሱ አንደበት ስመው፣ ቪዲዮን አዳምጥና ከራሱ አንደበት ሮም ቀጥ ያንዴ የሚባሉትን ዲፕ አላውቅም። ስለማታውቅ አንዴ የሰጠኝ ራሱ ነው። የድነቴንም ነገር የፈጸመው ራሱ ነው። ከመጀመሪያ ትምህርት የለም አምኖ ነው እራሱ እግዚአብሔር ፈልጎ ነው ያገኘኝ። እራሱ እግዚአብሔር ነው ምን ያደረገኝ ያዳነኝ። የምድንበትን እምነት የሰጠኝ ራሱ ነው። የድነቴንም ነገር የፈጸመው ራሱ ነው። ስለዚህ የእኔ ፍቃድ ምንድን ነው? የተበላሸ ነው። የእኔ ፍቃድ ምን ያለ ነው? የተበላሸ ነው። የተበላሸ ነው። ምንም አይነት በጎ ነገር ማድረግ ፍቃድ የለኝም። ምንም እግዚአብሔር ለመምረጥ ሲጀመር መቼ በብርሃን ሆኜ ነው እግዚአብሔር የምመርጠው? እኛ መርጠነው ሳይሆን እግዚአብሔር መርጦን ነው። ስለዚህ የእኛ ፍቃድ ጤነኛ ፍቃድ አልነበረም። ቀድሞውኑ ጤነኛ ፍቃድ አልነበረም። እግዚአብሔርን መርጠነው አይደለም፣ እግዚአብሔር መርጦን ነው። ፍቃድ አልነበረንም ወይ? አዎ ነበረን፣ ፍቃድ ነበረን። ግን ፍቃዳችን ምንድን ነው? የተበላሸ ነው። የተበላሸ ፍቃድ ነው። ስለዚህ መጽሐፍ ቅዱስ እንደዚህ ይላል። ገና እንግዲህ ዋናው እዚህ ጋር ስለሆነ ፕሪዴስቲኔሽን ነው የማወራው። ፕሪዴስቲኔሽን ነው። አይ አም ፕሪዴስቲንድ። ፕሪዴስቲኔሽን ቢብሊካል ነው። መጽሐፍ ቅዱስ ቃል በቃል ፕሪዴስቲኔሽን የሚላለ ቃል በቃል ማለት ነው ሊትራሊ። ስለዚህ በፕሪዴስቲኔሽን ሙሉ ለሙሉ አምናለሁ። እኔ ፕሪዴስቲኔሽን አምናለሁ። እሺ እሺ። ማነ ማታ ማነ ፖል ፖል ተመለስና ምን እንዳለ ንገረኝ። እኔም ነኝ አለህ እንዴ? ወይንስ ቀጣዩን የእንትናንም ያዳምጠው? ና ና ና ና ና ተመለስ፣ ና ተመለስ። የኤርሚያስን የሚያዳምጠው እንዴ? ምን ያህል እንደሚቃወማቸው አንዴ ሮሚ፣ እሱንም ጨምሪልን። እሺ አንዴ፣ እሺ አዳምጡኝ ከቻላችሁ። ቀጥል፣ እዚሁ ላይ ቀጥል እና ከዛ በኋላ አው ቀጥላለሁ። አንዴ አዳምጡኝ። እኔ ስለ ሰው እምነት አይመለከተኝም። እንትና የሚያምነው እኔ ውስጡ ገብቼ አላውቀውም። ገብቷቸዋል። ስለዚህ ጥያቄ እየጠየቅኩ ምናልባት እንዲህ ነህ አንተ እንደዚህ አይነት ነህ አስመሳይ ነህ እንደዚህ ነህ እያልከኝ ነው። እዮ ብዙ ነገር እያልከኝ ነው። እኔ አሁን ሁሉም ሰው የሆነ ሀሳብ የሚሰጠውን ማንም ሰው ሲሳደብ አይቼ አላውቅም። ግን እንዲህ ብሏል እንትና ምናምን እኔን አይመለከተኝም ኢቭን ማለት ነው። ምናልባት ግን አኪ ሀሳብ ብሰጠኝ ደስ ይለኛል ማለት እዚህ ጋር ማለት ምክንያቱም ከኔ ጋር እያወራ ነው። ከዮባ ጋር ጨርሱ። ቅድም መልካም ከዮባ ጋር ጨርሱ። እኔ ይኸውልህ ይሄ እንትን ማለቱ እኔ ጋር አላሳልፍም። አኬ ዝም ብሎ እንደው ለማበረታታት ይሞክራል እዛው። እሺ ከኔ ጋር እያወራ የሆነ ለቀቅ አድርገህ ከዛ እኔ እድል እሰጥሃለሁ። ከዛ አኬ ጋር ታወራና የሆነ ጥሩ አስመስለህ ትወጣለህ። እሱም ዝም ስለሚል በፍጹም እንደዛ ላደርግ አልችልም። እወዳለሁ። መውጣት ትችላለህ። የሚገርመው ነገር ስለ ግለሰብ አይመለከተኝም ብሎ አሁን ተናገረ። ቅድም ግን ምን ብሎ ነበር? ሙለታ አስወርጄሃለሁ። ሙለታ እንደዛ አይደለም ብሎ ለሙለታ ሲከራከር ነበር። አሁን ማስረጃው ሲቀርብስ ስለ ግለሰብ አይመለከተኝም። ይሄ ነው የፕሮቴስታንት ትልቁ መገለጫ። በቃ ሲያዙ ሌላ፣ ሲለቀቁ ሌሎች። ካልተመለከተ ሙለታ እንዲህ አይደለም እምነቱ። ምን አስባለ? ካልቪኒስት አይደለም ለምን አልክ? ካልተመለከተ ገና ከጅምሩ። እሺ ከነአንም አውርጃለሁ። አርፈ ተቀምጠ መስማት ትችላለህ። ኮሜንት ለመጻፍ ከሆነ ታች መውረድ ትችላለህ። ስለዚህ ምን እያልኩ ነው? ማስመሰላችሁን ይዛችሁ እዛው ቤታችሁ መቀመጥ ትችላላችሁ። ህፃን ልጅ የለም እዚህ አጉል ትሁት በመምሰል የምታታልሉት ማለት ነው። ስለዚህ ሙለታ ፕሪደስቲኔሽን አማኝ ነኝ ብሎ ተናገረ። በቃ አለቀ። አይ ስለሱ አይመለከተኝም ካልክ ገና ከጀምሮ አይደለም ብለህ መከራከር አልነበረብህ። እና በቃ እኔ ጨርሻለሁ። እና ደግሞ ስሜታዊ አልሆንኩ
እና ደም ማል ተናደድኩ ግን የሆነ ለማስመሰል ሲሞከር ደግሞ እኔ እንደዛ አይነት እድል መስጠቱ ስለማይመቸኝ ነው ስካለው ድረስ ለማስመሰል የሆነ አጉል ትሁት ለመምሰል ምናም እንደዛ አይነት ድራማውን እዛው ኤርሚያስ መጥቶ ሁሉ ጊዜ ነው የሚሳደበው እዮብና ዮሐድ አሮጋንት ናቸው ሲል የሚቃወም በእንት የለም ልክ ነው ጌታ ይባርክል አቡ የድንጋይ ናቸው ብላችሁ ጻፉ ሲል የነበረን ሰው ትሁት ነው ብሎ ከሚመሰክር አሰተኛ ሰው ምንም አልተበቀ በነገራችን ላይ ጆሮ እየሰማ ጻድቃን ሲሰደቡ ጆሮ እየሰማ ራሱ ትህትና አረባክ ቀልዳችሁ አይጠገብም እና ይሄን ማስመሰላችሁን በቤታችሁ ብትሞክሩት ነው የሚሻለው ብዬ ነው ማስበው እዮብ በዛው ፖል አያቅም መሰለኝ ቀለሜ ወይም ኤርሚያስ ምን ያህል ይሄንን ትምርት ሊዋጋው እንደነበረና ትናንትና ደግሞ እንዴት ጥብቅና እንደቆመለት እስኪ አንዴ ነይለት አይሻልም እሱ ይሻላል ቀጥል ሮሚ አንዴ ክፈቺውና ፖል ይል ኤርሚያስ ከሆነ ጊዜ በፊት ለምን ተወጣለህ ብሮ እንዴና ከሆነ ወራት ከዶላሩ በፊት ቆይ አንዴ wait አንዴ ወደኔ ሐሳብ መጥቻለሁ አንዴ አክብረኝ ማውራ ካልቻልኩ ምንም አላደርግም የኔን ሐሳብ አድምጠኝና ከዛ በኋላ ታወራለህ እኔ ቪዲዮ ስለሰራሁ ቪዲዮን አዳምጣው አንዴ አዳምጣውና ትናንትና ጠበቃ የሆነለት ሰውዬ አንተ ቤት ለዚህ ትምርት ጠበቃ የሆነለት ሰውዬ ከሆነ ወራት አንዴ እቺ አዳምጠኛ ታዲያ ምኑናል እንዴ ስለሰው እንዴት ጠይቁኛላችሁ ስለሰው አይደለም ይሄ ስለትምህርቱን ያወራው ትምህርቱን እንዴት አድርጌ አቃወመዋለሁ ሲል እንደነበር እስኪ አድምጣው አንዴ ፕሊስ አንዴ ከዛ በኋላ ስለዛ ትምርት ይጋ ስለትምርቱ ነው ያወራል ሮሚ ከፈችልን አንዴ ከፈቹ ወርዶም ቢሆን ይሳማል ችግር የለውም ታዩ ደፈሩ ነው ከዚህ በኋላ እንደውም ቆይ ጌታ ቢረዳኝ በወንጌላዊ አማኞች ጥማንስ ማንባባቸው ትምርቶች በዘመኔ በእውቀት ያላነበኩትም በማንበብ ያልተማርኩትም በመማር አንዴ አቁም የማላቃቸው ትምርቶች ነው ያለው አንዴ አቁም የማላቃቸው ሰዎች አይደለም ያለው ግለሰቦች አይደለም ያለው ትምርቶች ነው ያለው እና አንተም ፖል ስለ ትምህርቶቹ አስብሽ ቀጥይ ሮሚ ሙሉ የጴንጤውን እንተነ ምንድነው ወጪት ተከፍተዋለው ማለት ሚናን መለየት ማለት እና በፍጹም ልናደባብሰው ልናልፈው የማይገባ ትምህርት ነው ለማለት ፈልጌ ነው በጣም ይቅርታ መጥራት ያለበት መጥራት አለበት ኢየሱስ ለዓለም ነው የሞተው አራት ነጥብ አማን ሻሎም የካልቪንን እንቅስቃሴ ይዞ የሚሰብከው እሱን ከሰበክሽ ማነሱን ቁጭ ብላችሁ መስሙ ከሆነ አትጠራጠሩ ዛሬ ያመናችሁትን ጌታ ከሆኑ ወራቶችና አመታት በኋላ ያስከዳችኋል መርዝ ነው የምትጠጡት የምትጠብቁት ይሄ ሰይጣን ትምርተ ብሎ ቢባል ሲያንስበት ነው ወንድሜ ምንም አላደበሰብሰው ስለዚህ አማን ሻሎም ኢየሱስ እና የስሜ ታደሰ የፓስተሩ ኢየሱስ ሌላ ነው እኛ ምናውቀው የእግዚአብሔር ልጅ የጌታችን ኢየሱስ ክርስቶስ የዓለም መድኃኒት ከድንግል የተወለደው የዓለም ቤዛ መድኃኒዓለም ነው ቃሉ ተሰማልን ሮሚ ይሄው አው መግባት ይችላል ፖል ድንገት ደብሮ ከሆነ ይሄ ቪዲዮ እየታየ እዚ ላይ መቀመጥ አሁን መግባት ይችላል እስከሚገባ ኤርሚያስ ባለው ጋር አንድ ነገር ልበልና አሁን ለምን እዮብን አስወጣከው ሙሌን ለምን አላስወጣን ብለው ያው ማርቆስ 16:18 እንደሚጠቅስላችሁ መርዝ ብትጠጡ ምንም አትሆኑ ሚለው መርዝ ትምርት ይያለ እሱን ያላሰጣው ያው ነብይ እንደሆነ ለማሳየት ነው እዮባ ደግሞ እንዳይጎዳ በመርዙ አሰጣው በጥክስ ነው የሚመለስላችሁና ቀጥሉ ፖል ኢንቪቴሽን ለከላህለው ግባ እና ሐሳብህን መጨረስ ትችላለህ ይሄንን ቪዲዮ ከሰማ ሰማ ካልሰማም እንግዲህ መብት ነው ኦኬ ሺ ፖል
ለምን እየወጣህ እንደሆነ አልገባኝም። ትገባለህ፣ ትወጣለህ። ለማንኛውም አሁንም የምመክርህ ትምህርቱ ላይ ፎከስ አድርግ። አሁንም ስቲል እዚህም ሆነ ከትምህርቱ በላይ ሰዎቹ ጋር ነው ቴንሽን ያለው። የምር እየባ እየተናገረ ያለው እና እዚህ የሚሰጡ ቪዲዮዎች ራሱ ፎከስ አድርገህ ለመስማት ሀሳብህ ፈቃደኛ ወይም ፈቃደኛ አይደለም። እውነት ለመናገር እየተነገረ ያለው ልዩነቱ ኤርሚያስ ራሱ ይህንን ትምህርት ምን ብሎ ሲያስተምር እንደነበረ እንድታውቀውና እንድትረዳው ነው። ራሱ እምነቱ አክቹዋሊ ነግሮሃል፣ ግን እምነቱ ነግሮህ ግን ስቲል አንተ ፕሮቴስታንት ውስጥ ብለህ ካቀፍካቸው ትምህርቶች መካከል አንዱ እንደሆነ እንኳን ምን ብሎ እንደሚያስተምር እንኳን አታውቅም ማለት እንዲህ ነው። እንደው በቅንነት እኔ የምመክርህ ኦኬ፣ እቤት ራሱ ያሉ ልዩነቶች መጀመሪያ አጥንተ መለየት አለብን። እንደው እነሱ ነው አወያይተ ትክክለኛው ክርስትና ትክክለኛው ክርስቲያን ማን ነው የሚለው መጀመሪያ ማጥራት የነበረብን። እንደው እውነት ለማወቅ ከሆነ ከቤት ነው። አሁን ይህም ሁለታን ትምህርት አላቆማል። እሱን ጠልቀ ሳታውቅ ኦርቶዶክስ እንደማወቅ መሞከሩ ራሱን ይህ ትክክል ነው ብዬ ስለማላስብ፣ እሺ፣ ስለ ቃለ ሕይወት አታውቅም። እርስ በርሳቸው አጋንንት ሰይጣን ነው ሌላ ክርስቶስ ነው እየተባባሉ የሚነጋገሩ ትምህርት እንኳን ለማወቅ ፈቃደኛ አይደለም። ስለዚህ መጀመሪያ እንደው ማጥራትና ማጥናት ካለብህም እርስ በርስ ያሉ እዛው ያሉትን አማንና ኤርሚያስን፣ ኤርሚያስና ሙለታን እና ሌሎቹን እስኪ አጥራቸው። ትክክለኛ ትምህርት የትኛው ነው ብለ ትክክለኛ ትምህርት የትኛው ነው ብለ ማጥራት ያለብህ እርስ በርሳቸው እዛው ነው። ያን ብታደርግ ጥሩ ነው። አሁን ገብተሃል፣ ሀሳብን መቀጠል ይችላል። እሺ፣ እኔ ሀሳቤን ከመናገሬ በፊት አኪ የሚሰጠኝን ሀሳብ መስማት ይፈልጋል። እሺ፣ እኔ ሰላም ለአንተ ይሁን ፖል። እንግዲህ ሌሎቻችሁን ቅድም አግኝቻችኋለሁ። ምንድን ነው ትላንትም ነበርኩኝ፣ አሁን አየህ አንተ ቤት ሲወያዩ ነበርኩኝ እና ከዩባ ጋር ነበርኩኝ። ፌር ያልሆነ ነገር በቃ አለ፣ በቃ እኔም ራሴ የሚያየሁት ነገር አለ። ግን ፌር ያልሆነ ነገር መከሰቱ ማለት የሆነ ኤክስፔክት ልናደርገው የምንችለው አይነት ነው ማለት ስህተት ነው፣ በጣም ትልቅ ስህተት። የሆነ ሰው ገብቶ ለምሳሌ አንድ ክርስቲያን ገብቶ እንደዛ ቢል ትሰማዋለህ? ይሄ የራሴ ቤት ነው አስወጣዋለሁ ቢል በተአምር ልትሰማ አትችልም። መቼስ ኦፍኮርስ ልትሰማውም አይገባም ማለት አንድ ክርስቲያን ገብቶ እንደዛ ቢል። ወንድማችን ኤርሚያስ ሲገባ ግን ትሰማዋለህ፣ አይተዋል። ለምን በቃ መምህርህ ነው በሚለው እንግዲህ በቃ እሱን ማስቆም አትችልም። ኤርሚያስን ማስቆም ትክክል አይደለህም ምናምን ማለት ላትችል ትችላለህ። እና እኔ አሁን ይህንን እኔ ፐርሰናሊ አሁን የሁሉንም የሚወክዬ ሳይሆን እኔ ፐርሰናሊ ይረዳሃሉ። ምክንያቱም በቃ የሆነ እንግዲህ እሱን አሁን የምታዩበት የሆነ እንግዲህ መንገድ ይኖራል፣ የሆነ ቦታ ትሰጡታላችሁ። እና አንተ ደግሞ እንግዲህ ቅድም ስናገር ነበር ምናልባት በእድሜም እስከማየው ልጅ ነገር ትመስለኛለህ። በተለይ ከነሱ አንጻር ልጅም ስለሆንክ ምናልባት ብዙ ስለሚበልጡህም ለዛም ሊሆን ይችላል። ከክብርም ከፍራቻም የሚመነጭ ሊሆን ይችላል። ስለዚህ አሁን ጥፋት አለው አንተ ጋር ዴፊኒትሊ፣ እኔ በዚህ አምናለሁ ጥፋት እንዳለ። ግን ደግሞ እንዳልኩ አንተም የገባህበት ይሆን አጣብቂኝ እንዳለም ደግሞ አምናለሁ። ስርዓት እንትን ነው እና እዚህ ጋር ነው ስርዓት ያልኩት አንተን አይደለም። እና ምንድን ነው ግን በቃ አሁን እንደዚህ አይነት ስህተቶች ሊፈጸሙ ይችላሉ። አትሊስት ግን አንተ በተቻለ አቅም ደግሞ አንዳንድ ነገሮችን የተወሰነ ለማሻሻል ብትሞክር ምናልባት አሮ ነው በምን መልኩ እንደዚህ አይነት ነገሮችን ማጥራት እንደምትችል ባላቅም፣ አሁን እኔ አንተን እንደው የሆነ ነገር በለኝ ብትለኝ ለምሳሌ በቃ ለምሳሌ እኛንም እየመጣ መጠየቅ ከፈለግ እኛን መጠ ጠይቀን እኔ በማንኛውም ሰዓት ብትመጣ አስገባሃለሁ ኦፍኮርስ። እና የትኛውን ጥያቄ ብትጠይቀኝ እመልስልሃለሁ ልክ እንደ ማንኛውም ጊዜ ማለት ነው። ጥፋት አላጠፋህም ብዬ አይደለም፣ ግን ያጠፋህበት መንገድ ኤክስፔክት የማደርጉ አይነት ስለሆነ ያን ህል እንትን አለም። ግን አሁን አንተ ቤት ግን አልመጣም ለምሳሌ አሁን እኔ አሁን ካየሁት አንጻር፣ ምክንያቱም እኔ አንተ ቤት መጥቼ ኤርሚያስ መቶ እንደፈለገ እንደዛ ቢናገር እኔ በጌሳስም አልሰማሁም። እና ከዚህ በፊት በእርግጥ ሌሎቹ መጥተው በጣም ሲረብሹ እንደፈለጉ ሲሆኑ ነበረ። አንተ ጋር መጥቼ ታስታውሳለህ፣ የተለያዩ ሰዎች እየገቡ የፈለጉ ሰዎች ማለት ያለ ተራቸውም እየመጡ እንደፈለጉ ሲያወሩም ሰምቻለሁ። አንተም ታውቃለህ እሱን። እና እንደዚህ አይነት ነገር ስለሚያጋጥም የሚጋብዝ አይደለም አሁን ለመምጣት ማለት ነው። ግን እየመጣ መጠየቅ ብትፈልግ እየመጣ እናወራለን፣ እንወያያለን። በተቻለ አቅም ግን መረዳትህን ደግሞ በደንብ እያሻሻልክ መምጣት አለብህ። ኦርቶዶክሱን አላልንም፣ ኦኬ፣ ኦርቶዶክሱን አላልንም።
አትሊስት ፕሮቴስታንትም ሆነ ግን በቃ ሀሪፍ ፕሮቴስታንትም ሆነ አለ በብዬ አስባለሁ። በቃ እና ምንድነው እንደው እንደዛ ብታደርግ ባይነኝ የትላንትናዋ ትንሽ እንትን የምትለው የሆነ አንፌር የሆነ ነገር ስላለ ነው። በእኔ የገባው ቀንም እንደዚህ ነገር ታይቷል። እኔ የገባው ቀን እንደው መረስቸው ነበረ ቅድም ሲያስታውሱኝ ነው። እና ምንድነው በቃ እንዳልኩ እኔ እያወራኝ ለምሳሌ ሌሎች ልጆች እነማን ነበሩ? እነ ዳኒ እነ ብሩኬ ምናምን መተው እንደፈለጉ መሀል ማለ እነ አማንም እየተጠየኩኝ ልመልስል መሀል ማለ የፈለጉትን እየገቡ ያወሩኝ ነበር። እና እሱ አስቀያሚ ነው። እና እሱን ማሻሻል እንደምትችል አለ እኔ እንጃ፣ ማሻሻል የምችል አይመስለኝም። በተለይ አሁን ትልልቅ ወንድሞቼ ከሆኑ የመጡት እነሱን ማስቆም ምናምን ትንሽ ሼምም ሊዝም ስለሚችል እና ይህን እረዳዋለሁ ብያለሁ። ክርስቲያንም ይህንን ሊያደርግ ስለሚችል ማለት ነው። እና የሚሻለው ምንድነው እኛ ጋር መተህ አውራን ምናምን የክርስቲያኖችን ነገር ስትፈልግ እንደዛ አድርግ። እና ደግሞ እዚህ አሁን መተህ ቁጭ ብለህም ደግሞ እንድትሸማቀቅም አይደለም እንደዚህ የምንናገር። ሲጀመር እኔ አሁን አንተን ራሱ ርዕስ አድርጎ ራሱ ይህን ሁሉ ሰዓት ማውራት እኔ እንደሚወዱ ነው ያየሁት። የምር እንግዲህ አንድም እንዳይል እንጂ አንድ ከፍት አይ ግን የምር ይህን ልሳት እመቤቴን እንዴት እንደዚህ ጊዜ ሰጥቶ አሁን በዚህ ደረጃ የተወራውም ለምንድን ነው? አሁን ከአንተ ኤክስፔክት የሚያደርጉት ነገር አለ ክርስቲያኖች አንተ ቤት መጥተው ምናምን ነገር እንደዛ አሁን የሚሰሙት ለምንድን ነው? የሚሰሙበት ዋናው ምክንያት አሁን ለምሳሌ እኔ ጋር መጥተህ እንግዲህ ዋናው መነሻው እኔ ጋር መጥተህ ማውራት ስንጀምር አይደለ? እና ያኔ በጣም ብዙ ሰው በጣም ደስ ብሎታል ምናምን ስለ አንተ። አሁን ኦርቶዶክስ የሆነ አይደለም ፕሮቴስታንት ነኩ፣ ግን የሆነ ውይይታችን በጣም ደስ የሚል ነገር ስለነበረው መደማመጥ አለው ትህትና አለው እሱ ነገር በጣም ደስ የሚል ነገር በጣም ደስ የሚል ነገር ስላለ አሁን አንተ ስትከፍት ራሱ ክርስቲያኖች መምጣት ጀመሩ። እና ከአንተ ብዙ ኤክስፔክት አድርገው ወዲያውኑ ግን እነሱ የማይጠብቁትን ነገር ስታደርግ በቃየ ለዛ ነው ጊዜ ሰጥተው ራሱ በዚህ ደረጃ ሲያወሩ የምታየው ከአንተ ብዙ ኤክስፔክት ሲያደርጉ ስለነበር ማለት ነው። እና ምንድን ነው ሰው ይህንን ነገር አሻሽል እና እግዚአብሔር ከአንተ ጋር ይሁን። እሺ አመሰግናለሁ። ያው አኪ የተናገረው ነገር መልካም ነው። ከአንዳንድ አንግሎች አይቶ በተረዳ መልኩ ነግሮኛል። ሰው ሙሉ ለሙሉ ያለኝን ነገር እቀበልና እኔም እዚህ ላይ ሀሳብ መስጠት ያለብኝ ራሱ አይመስለኝም። እና ምናልባት እኔ በግሌ የራሴ ሌሎች ወንድሞች ምናልባት እዮባ እኔ ያስቀየምኩ ካለ ይቅርታል። ግን እኔ ትሁትም ሆነው ለማስመሰል የሆነ ሰው ለመምሰል ምናምን አይደል ባህሬ ነው። ምንም ስናገርም ሰምተኝ አታውቅም ስሳደብ እኔም። ሌሎቹን ግን በሚጠይቁት ጥያቄ ከእነርሱ ጋር መወያየት ትችላለህ። ገብቶሃል? ኦርቶዶክስ ነኝ ብሎ የሚሳደብ ሊኖር ይችላል። ፕሮቴስታንት ነኝ ብሎ የሚሳደብ ሊኖር ይችላል። እነሱን እራሳቸውን ጠይቃል። እኔ ግን ምንም ስላላደረግኩ እኔ ልጠይቀኝ አትችልም። ስለዚህ ቴንኪው አኪ የሰጠኝን ምክር እቀበላለሁ። ለማስተካከል እግዚአብሔር እንደረዳኝ መጠን እሞክራለሁ። ሰው አመሰግናለሁ። ሀሳብ መስጠት አይጠበቅብኝም። አኪ ያልከውን በደንብ ተረድቻለሁ። ኦኬ እሺ፣ በቃ እናመሰግናለን። ከዚህ በቃ በቃ እኮ ወደ ሀሳባችን እንመለስ።